ፔንቴኮስታል እንቅስቃሴ የእግዚአብሔር አጀንዳ ነው። አብያት ጋር በሄድኩ ጊዜ ተከስሻለሁ፣ ለቤተ ክርስቲያኔ ተከስሻለሁ። ወጣቶቹ ልጆች በሄዱበት ሁሉ ይዘውት ሄዱ፣ ሜዳ ላይ አወጡት። ሰዎቹ ስለሰለጠኑ አዋቂዎች ስለሆኑ ይሄ ነገር ትራሽ ስለሆነባቸው ናቁት ምናምን ልንል አንችልም፣ ምክንያቱም አልናቁትም። 8000 ሰው ባለበት አጥቢያ ተንባዮቹ 3 እና 4 አይሆኑ፣ ግን ቤተ ክርስቲያኗ በፔንቴኮስታል ስም ነው የምትጠራው። በልጅነታችን የሰማናት እሷን ይዘን የእሷ ዲፌንደርስ ሆነን ሁላችንም እርስ በርሳችን እንፋለጣለን። የእግዚአብሔር ስጦታ እንዴት ነው ለቤተ ክርስቲያን ውድቀት ምክንያት የሚሆነው? ፔንቴኮስታሊዝም ለኢትዮጵያ ቤተ ክርስቲያን በረከት ነው ያመጣው እያልከኝ ነው? ያለ ጥርጥር። ያለ በረከትም ሌላ ነገር ሊያመጣ አይችልም። ምዕመኑንም ነፃ መልቀቅ አለብን። ወደ ፈለገው ወደሚመቸው ኢሞሽናል የሆነ የኔ አይነት ሰው ሊኖር ይችላል። መልሰላል ግብየር ትክክለኛ እሺ፣ መልሰላል አንተ ለመመለስ ፈቃደኛ መልስ አርገው ጋሜ ይባላል ባገራችን። ምልክቶቹ ስለተፈጸሙ የኤፍራጥስ ወንዝ ስለደረቀ የሆነ ነገር ስለሆነ ኢራን እስራኤል ላይ ምናምን ስለተቆሰች ምናምን የጌታ ዳግም ጻት ይሆናል ብዬ አላት። ስለዚህ ተያያቂዎቹ የቤተክርስቲያን መሪዎች ናቸው ያልከኝ ናቸውና ያለ ጥርጥር እኔም ነኝ አንተም ነህ። አንተ አይደል መሪው አንዱ? እኔም አይደለሁ አንዱ መሪው? ተጠያቂ ነን። አድማጭ ተመልካቾቻችን ይህ እይታ የተሰኘው መርሃ ግብራችን ነው። እይታ በሀገራዊ ወቅታዊ ጉዳይና በቤተ ክርስቲያን ወቅታዊ ጉዳዮች ላይ አተኩሮ የሚሰራ መርሃ ግብር እንደሆነ ይታወቃል። ዛሬ በቤተ ክርስቲያን ዙሪያ ላይ ለመነጋገር በተለይም ደግሞ በፔንቴኮስታል ጉዳይ ላይ ለማውራት እንግዳ ጋብዘናል። የዛሬው እንግዳችን መጋቢ በቀለ ወልደ ኪዳን ናቸው። ወልደኪዳን ጥሪያችንን አክብሮ ስለመጡ እጅግ አድርጌ አመሰግናለሁኝ። ጋሽ በቄ፣ አሁን አንተና አንቱ እያልኩ እንዳልቀላቅል እንደለመድኩት ጋሽ በቄ እያልኩ ብሄድ ይፈቀዳል? እሱ ነው ስሜ። እሱ ነው ስምህ? እሱ ነው የአደባባይ ስምህ ነው? አሁን እኔ እንዳላበላሸውን ፈርቼ ነው። አዎ፣ ያኛውን ካመጣህብኝ አልችለውም፣ ይከብዳል በጣም። እኔ ደግሞ ትከሻዬ ትንሽ ነች። እዚሁ ድቅቅ ብዬ እንዳልቀር እዚያው በለመድ ነው ይሻላል። በለመድ ነው ጋሽ እያልኩ ልቀጥል። ተመልካቾቻችን ከጋሽ በቄ ጋር በተለይ በኢትዮጵያ ወንጌላውያን አማኞች ዙሪያ ባሉ የተለያዩ ርዕሰ ጉዳዮች ውስጥ ጎልቶ በሚታየው በፔንቴኮስታል እንቅስቃሴ ዙሪያ ውይይት እናደርጋለን። በዚህ ርዕሰ ጉዳይ ላይ ብዙ ጥናት አድርገሃል። መጽሐፍቶችን ጽፈሃል፣ መጽሐፍቶችን ተርጉመሃል። ባለፉት 30-40 ዓመት በዚህ ርዕሰ ጉዳይ ላይ ብዙ ስልጠናዎችን እንደሰጠህ አውቃለሁኝና እስኪ ጋሽ በቄ ከጻፋቸውና ከተረጎማቸው መጽሐፍቶች የተወሰኑትን እንደ መግቢያ እስኪ ንገረን። ምን ምን ላይ ነው የሚያተኩሩት? የጻፍኳቸው በአብዛኛው ማለት ይችላለሁ በሪቫይቫል ዙሪያ። በሪቫይቫል ዙሪያ? በመንፈሳዊ ተሐድሶ ዙሪያ ነው። የመጀመሪያው ሪቫይቫል ኢትዮጵያና የመጨረሻው መጨረሻ የሚል ነው። ትንሽ ቆይቼ ደግሞ ትንሽም አይደለም ምናልባት አመት ሁለት አመት ቆይቼ ለዚህ ጊዜ የምትል ደግሞ ጽፌያለሁ። ከዚያ ደግሞ ከሌሊቱ ስንት ሰዓት ነው የሚል ጽፌያለሁ። በጌታ ዳግም ምጽአት ዙሪያ የሚያጠነጥን መጽሐፍ ነው። ከዚያ ደግሞ እንደገና ወደ ሪቫይቫል ተመልሼ ሪቫይቫል ኢትዮጵያና የመለከት በዓል የሚሰኝ እንደ መጀመሪያው ሪቫይቫል እንደሚለው መጽሐፌ ነው። ይዘቱ በአብዛኛው እንደዛ ነው። እንደሱ ጽፌያለሁ። ከዚያ በኋላ ግለ ታሪክ ጽፌያለሁ። ጣልቃ እየገባ ትንግርት ያደረገለት ሰው ትውስታ የሚል ጽፌያለሁ። አራት አምስት ተጠራሁልህ መሰለኝ። የተረጎምካቸውስ? የተረጎምኩት አንድ ነው፣ ነቢያትና ለግል የሆነ ትንቢት፣ ፕሮፌሲ ፕሮፌትስ ኤንድ ፐርሶናል ፕሮፌሲ በሚል አንድ መጽሐፍ፣ ቆንጆ መጽሐፍ ተርጉም ያለሁ ለአማርኛ አንባቢዎች። የዛሬው ውይይታችን በአንድ ቀን ባያልቅም ይሄ በጣም ጥልቅና ሰፊ ርዕሰ ጉዳይ ስለሆነ ሪቫይቫልና የመጨረሻው መጨረሻ፣ ሪቫይቫልና ኢትዮጵያን ትንቢት፣ በተለይ ደግሞ የግል ትንቢት ጋር የተያያዙ ሀሳቦችን ዛሬ እናነሳለን። የፔንቴኮስታል እንቅስቃሴ በኢትዮጵያ የወንጌል አማኞች ዘንድ ምን በጎ ተጽዕኖ እና አሉታዊ ተጽዕኖ አመጣ
በሚል ርዕስ ነው የምንነጋገረው። በጣም ሰፊ ነው ግን ባህርን በጭልፋ ወይም በማንኪያ ነው የምናነሳው። ዛሬ ጥቂት ነገር ፈንጠቅ እናረጋለን። ሰፊና ጥልቅ ሐሳብ ስለሆነ በዛሬው ዕለት ማንጨርሰው ከሆነ ሌላ ጊዜ ደግሞ በቀጠሮ ከተመልካቾች ጋር በይደርና ቆየውና ሌሎች ሐሳቦችን እናነሳለን። ዛሬ ግን ጊዜም ይፈቅድልን ያክል እናወራለን። እስኪ ለመነሻ እንዲሆን ጋሽ በቄ፣ የፔንቴኮስታል አጀማመር በኢትዮጵያ መቼና እንዴት ጀመረ? እስኪ ከዚህን ጀምር። ምክንያቱም ዝም ብሎ ዱብ ያለ ነገር ስላልሆነ እንዴት ነው አመጣጡ? መቼ ጀመረ? እንዴት ጀመረ? የጴንጤቆስጤ እንቅስቃሴ በኢትዮጵያ የጀመረው በ1950ዎቹ አጋማሽ ላይ ነው። 54 ዓመተ ምህረት ገደማ ጀምሮ ነው የጀመረው። እንዴት ጀመረ ላልከው ጴንጤቆስጤያውያን የሆኑ የሚስዮን ድርጅቶች ነበሩ በኢትዮጵያ። ጴንጤቆስጤያ ሊሆኑ? አዎ ነበሩ። ሁለት የሚስዮን ድርጅቶች ነበሩ። አንደኛው ምናልባትም የመጀመሪያው ፊኒሽ ሚሽን የሚባለው ነው። ፊኒሽ ሚሽን ይባላል። ወልመራ ነው መጀመሪያ የተከፈተው፣ በኋላ ደግሞ አዲስ አበባ። ስሙ ይኸው ነው፣ ፊኒሽ ሚሽን ነው። ሁለተኛው ይሄኛው ከፊንላንድ ነው የመጣው። ሁለተኛው ደግሞ ስዊዲሽ ፊላደልፊያ ሚሽን የሚባለው ነው። ስዊዲሽ ፊላደልፊያ ሚሽን ይባላል። ከስዊድን ነው እሱ ደግሞ የመጣው። ትንሽ ከፊኒሽ ሚሽኖቹ ቀጠል አድርጎ ከተል ብሎ የመጣ ይመስለኛል። እነዚያ ይቀድማሉ ይመስለኛል። ረዥም ጊዜ አይደለም፣ ምናልባት ዓመት ሁለት ዓመት ቢሆን ነው የሚቀዳደሙት። እና ስዊዲሽ ፊላደልፊያ ሚሽን መጣ። በአዋሳና በጅማ ነው አገልግሎቱን የጀመረው። አመጣጡ እንደዚህ ነው። የውጭ ከህይወት ብርሃኖች ጋር ማለት ነው። ህይወት ብርሃን አይታወቅም ያኔ አልነበሩ። በኋላ ነው ስሙ እኮ በደርግ ዘመን በኋላ ነው የአገር ብርሃን የአገርኛ ስም የተሰጣቸው ለአብያተ ክርስቲያናቱ በኋላ ነው። የፊኒሾቹም ገነት ተባለች፣ የስዊድኖቹም ህይወት ብርሃን ተባለ። ሌሎቹም ስማቸውን ቀይረው በአገር ቤት ስም በአገርኛ ስም ሊጠሩ የጀመሩት በኋላ የኮሙኒስት መንግስት ምናምን ሲመጣ ያስወጣናል፣ ይዘጋናል ምናምን፣ ስለዚህ አገርኛ እናርገው ስማችንን ምናምን ተብሎ ተመክሮ ነው። የአገር ቃለ ህይወትም በኋላ ነው። ኤስአይኤም ነው ይባል የነበረው እንደሱ ነው። መካነ ኢየሱስም በኋላ ነው። ሀምሳዎቹ አጋማሽ ላይ ነው መካነ ኢየሱስም ወንጌላዊት ቤተክርስቲያን መካነ ኢየሱስ ተብሎ የተሰየመው እና ከሀገራቸው ይዘውት በመጡት ስም ነበር የሚጠሩት። በኋላ ግን የኮሚኒስት መንግስት ምናምን ሲመጣ የመዘጋት አደጋ አንዣበበባቸው። መጤ እንባላለን፣ የምዕራብ ድርጅቶች ምናምን እንባላለን፣ የኢምፔሪያሊስት ድርጅቶች እንባላለን ምናምን የሚባል ስጋት ስለነበረ ነበረ። ስለዚህ የጀመረው በእነዚህ ሁለት ሚሽኖች ነው። እነዚህ ሚስዮናውያን ነበሩ፣ እነዚህ ሁለቱ የሚስዮን ድርጅቶች ነበሩ። ለእነሱም ለስራ በጣም የተመቸ ሁኔታ አልነበረም። እነሱም ገና በደንብ ስር የሰደዱ ምናምን አልነበሩም። ግን ጥቂት ኢትዮጵያውያን ነበሯቸው፣ ጥቂት ነበሯቸው። በእነሱ አማካይነት እየሆነ እንደዚያ ነው ሲጀምር አጀማመሩ። ስለዚህ በኢትዮጵያ የፔንቴኮስታል ታሪክ ለመነሻ የሚሆኑት እነዚህ ሁለቱ ናቸው። አዎ፣ ከዛ ነው ወደ እየሰፋ የመጣው ማለት ነው። አዎ። በእነዚህ ሚስዮናውያን የተጀመረው የፔንቴኮስታል እንቅስቃሴ እንዴት ነው በአሁኑ ሰዓት ኢትዮጵያን በሙሉ ሊያጥለቀልቅ የቻለው? ጋሽ በቄ፣ ብዙ ቆይቶም አይደለም፣ ወዲያው ነው ነገሩ የሆነው። እንዳልከው ነው ኢትዮጵያን በሙሉ ነው ያጥለቀለቃት። ሀምሳዎቹ ሳያልቁ 54 55 ገደማ ተዘርቶ ዘሩ ምንም ጊዜ ሳይወስድ ሌሎች መጡ፣ አገርኛዎቹ መጡ። አሁን ለምሳሌ በ58 የሙሉ ወንጌል አማኞች ቤተክርስቲያን ተቋቋመች። በ58 ዓመተ ምህረት መስከረም ምናምን ገደማ ጀምሮ ከዚያም በፊት ደግሞ 56 57 ላይ ደግሞ
ሐረር መምህራን ማሰልጠኛ ተማሪዎቹ መካከል 57 መጀመሪያ ገደማ ጀምሮ ደግሞ ናዝሬት አጼ ገላውዲዮስ ትምህርት ቤት መንፈሳዊ እንቅስቃሴ ከአራት ግርግዳዎች ውጪ ወጣቶቹ ልጆች በሄዱበት ሁሉ ይዘውት ሄዱ። ሜዳ ላይ አወጡት፣ ገበያ ላይ አወጡት፣ አሰጡት፣ አውጥተው ሐረር መምህራን ማሰልጠኛ ትምህርት ቤት ውስጥ 56 ላይ ነዘለቀ ዓለሙ ዶክተር ቤተ መንግስቱ ተማሪዎች ነበሩ። እዛ መምህራን ማሰልጠኛ ትምህርት ቤት ተማሪዎች ነበሩ። ሌሎችም አሉ፣ ነጌታቸው ምክረ ልጅ የሚባሉ እና በቃ ይሄው ነው ስራው። እንደምታውቀው አንተ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ የተናገረው ነገር አለ፣ ሉቃስ የዘገበልን መንፈስ ቅዱስም በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ያለው ነገር አለ። እና ኤግዛክትሊ እንደሱ ሆነ። አሁን እኛ በአዲስ አበባ ያለነው እኔም እንኳን እነዚህ መጽሐፎቼንም እንኳን ስጽፍ ሁሉ ጀማሪዋ አዲስ አበባ እንደሆነች ምናምን እንደዛ ይመስለኝ ነበር። እንደሱም ብዬም ጽፍ ያለሁ። እንደውም ወደ እሱ ልመጣ ስል ነው የመጣው ጋሽ በቂ፣ ምክንያቱም የታሪክ ሽሚያ ስላለ እንደው አንተ በዘርፉ ላይ ጥናት እንዳደረገ ሰው የዚህ ማለት የታሪኩ ባለቤት እግዚአብሔር ነው። እዛ ላይ ምንም ጥያቄ የለንም። ግን እዚህ ጋ ነው የጀመረው፣ እኔ ጋ ነው የጀመረው፣ እኛ ነው የጀመርነው የሚሉ ትንሽ የታሪክ ሽሚያዎች አሉና በአንተ ጥናት ለመጀመሪያ ጊዜ እንደው የት ቦታ ጀመረ ብለህ ታስባለህ? እንደሱ የሚባል ያለ አይመስለኝም። አሁን ሳስበው ያለ አይመስለኝም። ብዙ ቦታ ነው በአንድ ጊዜ የጀመረው። እንደ እንጉዳይ ፈላ በየቦታው። አሁን ይኸውልህ የሐረር መምህራን ማሰልጠኛዎቹ ተማሪዎች ይመስለኛል ጴንጤቆስጤያውያኑ እዚያ እየተማሩ ወንጌል የደረሳቸው ክርስቶስን ያገኙ በመንፈስ ቅዱስ የተጠመቁ ግራጁዌት ሲያደርጉ ሄዱ በየቦታው እና በየሄዱበት ጀመሩ። አሁን የአሰላ ሙሉ ወንጌልን ብትወስድ 58 ይመስለኛል ወይ 57 አላውቅም፣ እንደዚህ ሰውነቴ አበራ የምትባል አንዲት እህት ከዚያ የተመረቀች መምህርት ሆና ተመድባ አሰላ ሄደች እና በጓደኞቹ መምህራን ጓደኞቿ ጋር ሆና ልጃገረዶች ከየቦታው የመጡ አስተማሪዎች ናቸው። እንደሷ በቃ ጀመሩት፣ የአሰላ ሙሉ ወንጌልን ጀመሩ። ሌላውን ቦታ እንደሱ ነው። ስለዚህ አሁን ሐረር ነው መጀመሪያ የታየው ወይስ ጅማ ነው ወይስ አዋሳ ነው ተብሎ ሶስት ጥያቄ ቢቀርብለት ጋሽ በቂ የትኛውን ይላል? እኔ በኋላም ምናልባት መጣ ይሆናል። አሁን የአዋሳው 54 ነው ይመስለኛል። 54 ያለዛ ካልሆነም ደግሞ 55 ሄዱ ሰዎች፣ ከውጭም ሄዱ። አሁን ፊሊጶስ ኬሜሬ የሚባለው ለምሳሌ በኋላ የአዲስ አበባ ሙሉ ወንጌል ስትመሰረት ከመስራቾቹ አንዱ የሆነው ከመስራቾቹ አንዱ ተደርጎ ስሙ የሚጠራው አራት ተማሪዎች 4 ኪሎ አካባቢ ቤት ተከራይተው ዳግማዊ ምኒልክ ትምህርት ቤት አካባቢ ቤት ተከራይተው መኖሪያ ለራሳቸው ዩኒቨርሲቲ ተማሪዎች ናቸው፣ ግራጁዌት ስኩል ግራጁዌቲንግ ክላስ ተማሪዎች ናቸው። ገቡ። ተካ ገብሩ ነው አንዱ፣ አንደኛው ፊሊጶስ ኬሜሬ ነው፣ አንደኛው ደግሞ አራት ናቸው። ፊሊጶስ ከአዋሳ ነው ይዞ የመጣው። ተካ ደግሞ የሆነ ቦታ እዚሁ አዲስ አበባ ይመስለኛል አንዱ ቤተክርስቲያን ነው ጌታን ያገኘው። ምናልባት መካነ ኢየሱስ ይሆናል፣ ሌላ ይሆናል እንጃ። እዛ ጌታን አግኝተው ብቻ አራቱም አማኞች ነበሩ። ፊሊጶስ ከአዋሳ ነው ይዞት የመጣው፣ ተካ ደግሞ ከሌላ ቤተክርስቲያን፣ የቀሩት ሁለቱም እንደዚሁ። እና ተከራይተው ቤት ገቡ። ዶርም መሆን አልፈለጉም። አራቱም ተመራቂዎች ናቸው። በዛ ዓመት አብረው ለማጥናት እንዲመቻቸው ለመጸለይም እንዲመቻቸው አንዲት ቤት በ25 ብር ተከራይተው ገቡ። የጸሎት ፕሮግራም ጀመሩ በቀዛች ቤታቸው ውስጥ በሳምንት አንድ ቀን ለራሳቸው ይጸልያሉ፣ በየቀኑ ይጸልያሉ። ማታ ሳይጸልዩ መቼም የሚተኙ አይመስለኝም። አሁን ግን ለሌሎችም መትረፍ ልባቸው ፈለገ
እና ጸሎት አለን በዚህ ቀን ጸሎት አለን እኛ ቤት ጸሎት አለ ብለው ተናገሩ። ተማሪዎች መምጣት ይጀምሩ በቃ ተጀመረ አለቀ። ይሄ እንግዲህ የሆነው 58 ነው የነሱ እንደጠየቁትና እንደሰማሁት 58 መስከረም ላይ ነው የጀመሩት። ሌላውን ቦታ እንደዚህ ሆኖ አረሮችም ግራጁዌት ሲያደርጉ ሄደዋል በየቦታው በሄዱበት ቦታ ሁሉ ጀምረዋል። እስኪ እንደው ከዚህ ጋር አያይዤ ታሪካዊ ዳራውን ስለሆነ ያያየን ያለነው እስካሁን አሁን ፔንቴኮስታል እንቅስቃሴ የመጣው ከስዊድን ፊላደልፊያና ሌላው አንዱ ሀገር ምን ነበረች ከፊንላንድ ፊንላንድ ወደ ኢትዮጵያ የመጣው ከነሱ ነው የመጣው። ከነሱ ቢመጣም በነዚህ ሀገራት ያለው የፔንቴኮስታል ቁጥር አነስተኛ ነው። እንደዚሁም ከዛ በኋላ በመላው አውሮፓና አሜሪካን እንቅስቃሴ ነበረ፣ የፔንቴኮስታል እንቅስቃሴ ነበረ። አሁን ግን ባለፉት 50 ዓመታት በአፍሪካና በላቲን አሜሪካ ነው በብዛት ፔንቴኮስታሊዝም ያደገው። ለምንድን ነው በአፍሪካና በላቲን አሜሪካ ከፍተኛ ተቀባይነት አግኝቶ ያደገው የፔንቴኮስታል እንቅስቃሴ በአውሮፓና በአሜሪካ እንደዚሁም ደግሞ ወደ ኢትዮጵያ ያመጡት የመጀመሪያዎቹ ሀገራት ላይ እነ ፊንላንድን እነ ስዊድንን በመሰሉ ሀገራት ግን እንቅስቃሴው እንደተጠበቀው ያልሆነው በዚህ ሰዓት ምን ይመስላል? አሁን የስዊድኑ ቤተክርስቲያን እነዚህ ሁለቱም ስዊድንም ፊንላንድም ከአዙሳ ጎዳና ሪቫይቫል ነው የተቀበሉት። ከአሜሪካን? አዎ ከአሜሪካን ነው የተቀበሉት። እሱ ማለት ደግሞ በሀያኛው ምዕት ዓመት መጀመሪያ ማለት ነው። ጊዜውም እንኳን ይታወቃል። ራሱ የጴንጠቆስጤው ልምምድ ወደዚያ ወደ አሜሪካ የመጣው በ1901 ጃንዋሪ 1 እንደዚህ ነው የመጣው። ቦታው አዙሳ አይደለም፣ ቦታው ካንሳስ ነው። ካንሳስ ውስጥ ያለች የሆነች ከተማ የሆነች ትንሽ ቤተክርስቲያን። አንዳቸውም ያን ጊዜ ልምምዱን አያውቁ እና ታሪኩ እንደሚናገረው የትምህርት ቤቷ መስራች ሰው ለተማሪዎቹ አሳይንመንት ይሰጣል። ምንድነው አሳይንመንቱ? ሐዋርያት ሥራ መጽሐፍን እናጠናለን፣ የትምህርታቸው እንትን ነው እናጠናለን። እስቲ እና በሱ ላይ የምትደርሱበትን በድሮ ስለ ድሮዋ ቤተክርስቲያን በዛን ዘመን ስለነበረችው ቤተክርስቲያን ምናምን ምናምን ጥናታችሁን ምናምን ይባላል። ተማሪዎቹ በግላቸው ሐዋርያት ሥራ አንብበው ዩኒክ ሆኖ ያገኙት ነገር የመንፈስ ቅዱስ ጥምቀት የሚባለው ነገር ነው። እሱ ነው ምንድነው ዩኒክ ያደረገው? በልሳን መናገር ነው። እነሱ አያውቁም፣ አንዳቸውም በልሳን አይናገሩም፣ አስተማሪያቸውን ጨምሮ አይናገሩ። ብቻ በዛ ነው የጀመሩት። ሌላውን ትምህርት እየተማሩ ነበሩ፣ ግን በዚያ ጊዜ ምናልባት ዲሴምበር ውስጥ ሊሆን ይችላል፣ ኖቬምበር ሊሆን ይችላል፣ ሐዋርያት ሥራ መጽሐፍን ያጠናሉ፣ ሁሉም ያጠናሉ። እዚያ ላይ አስተማሪው ይጠይቃቸዋል ምናምን ምናምንና ይሄ ልምምድ ነው እንግዳ ሆኖ የተገኘው። ከዚያ በኋላ ጸሎት ጀመሩ፣ በዚህ ጉዳይ ላይ መጸለይ ጀመሩ እና ዲሴምበር 31 ቀን 1899 የአዳር ጸሎት ነበረ እና አዳር ጸሎቱ ላይ አንዲት ሴት ልጅ ዳይሬክተር ያ ሰውየው ትምህርት ቤቱን የጀመረው ስሙ ትዝ ሲለኝ እጠራልሃለሁ፣ ስሙን እናውቀዋለን። እጅህን ጭነህ ጸልይልኝ። እንደዚህ ያደረጉ ነበር ያኔ። እጅ እየተጫነ ይጸለይ ነበር እና የመንፈስ ቅዱስ ጥምቀትም በዚህ ይሄድ ነበር። በእጅ መጫን ይተላለፍ ነበረ። ኢምፓርቴሽን የሚባለው ነገር ማለት ነው። ዛሬ ኢምፓርቴሽን ነው የሚባለው። ይተላለፍ ነበረ እና እጅህን ጫንና ጸልይልኝ፣ እኔ ይጠመቃለሁ ትለዋለች። ሰውዬው ደግሞ ራሱም ለዚህ ነገር እንግዳ ነው፣ አያውቅም። ራሱም በልሳን ተናግሮ አያውቅም፣ ለሌላም ሰው እንደዚህ አድርጎ አያውቅም። እና በጣም አመነታሁ ነው የሚለው በጊዜው በጣም አመነታሁ። ተይ እባክሽ ተይኝ እባክሽ ምናምን አይነት ነገር አላት። እሷ ግድ የለህም በእኔ ይሁንብህ፣ ብቻ እጅህን ጫንና አንተ ጸልይልኝ፣ እኔ እጠመቃለሁ፣ ግድ የለም አለች። እና በቃ ሲፈራ ሲቸር ሄዶ እጁን ጫነባት። ፈነዳች፣ ልጅቱ ፈነዳች። ስሟም እኮ ይታወቃል።
ፈነዳች ታሪኩ እንደሚለው ከዛን ቀን ጀምሮ ለሶስት ቀናት በእንግሊዝኛ መናገር አትችልም ነበር ነው የሚባለው። አፏን ስትከፍት ይሄ ልሳኑ ነው ከውስጧ የሚወጣው። እና እንደዛ ጀመር። ሌሎች ተማሪዎችም እሷን ሲያዩ ተበረታቱና ሌሎቹም ለራሳቸው መጸለይ ጀመሩ። አንዱ ለሌላው መጸለይ ጀመረ። አስተማሪውም ሳይቀር ትንሽ ቆይቶ እሱም በልሳን መናገር ጀመረ። ያ ቀን ያቺ እህት በመንፈስ ቅዱስ የተጠመቀችበት ቀን ዲሴምበር 31 የመጨረሻው የዓመቱ ቀን ማለት ነው። የ19ኛው ምዕት ዓመት የመጨረሻ ቀን እና የሚቀጥለው ጃንዋሪ 1 ነው 1901 ነው የሚሆነው። እና ስለዚህ ከዛ የጀመረው ነው አሜሪካን አውሮፓን ሄዶ ያጥለቀለቀ እሱ ነው። ስለዚህ አሁን የኔም በደንብ እያነሳው ነው ጋሽ በቄ ዛሬ ላይ ባለው የፔንቴኮስታል እንቅስቃሴ በአውሮፓም በአሜሪካንም ያለው ቁጥር አንዳንድ ወገኖች ወይም አንዳንድ ሰነዶች እንደሚሉት ከ2% አይበልጥም። የሚፈለገውን ያክል እንቅስቃሴው ተገድቧል። ከዛ ይልቅ እኛን ጨምሮ በአፍሪካና በላቲን አሜሪካ ደግሞ ከፍተኛ እድገት አሳይቷል። የዚህ ምክንያት ምንድን ነው? እኔ መቼም ትክክለኛውን ይሄ ነው ልልህ የምችል አይመስለኝም አልችልምም። ግን ሌላም የሚባል ነገር አለ። አንተ ምናልባት አንብበኸው ሊሆን ይችላል። ሌላም የሚባለው ምንድን ነው? ይሄ የክርስትና እንትኑ ግራቪቲው ከኖርዘርን ሄሚስፊር ወደ ሳውዘርን ሄሚስፊር ሽፍት አድርጓል ይባላል። ወደ ደቡቡ ንፍቀ ክበብ ሄዷል። አሁን ሰሜኑ አይደለም በዚህ ጉዳይ ዋና። ድሮ አውሮፓ ነበረ፣ ምዕራብ አውሮፓ ነበረ፣ ከዛ ደግሞ ኖርዝ አሜሪካ ነበረ። ኖርዘርን ሄሚስፊር ናቸው ሁለቱ። አሁን ግን እንደሱ አይደለም፣ ወደ ምዕራብ ሽፍት አድርጓል ተብሏል። ምዕራብ ማለት እንግዲህ ላቲን አሜሪካ ማለት ነው። ምዕራብ ማለት ከኢኩዌተሩ በስተደቡብ ያለው አፍሪካ ማለት ነው። ምዕራብ ማለት አውስትራሊያ ማለት ነው፣ ኒውዚላንድ ማለት ነው። ወደዚያ ሽፍት አርጓል ነው የሚሉት እንጂ ያደረገበትን ምክንያት ይሄ ነው ብሎ ደፍሮ የሚናገር ሰው አላውቅም፣ የግምት ካልሆነ በስተቀር ያለ አይመስለኝም። እኔ ግን ዋና ምክንያት ላደርግ ከሆነ እንዲህ ሆኖ ከሆነ እውነት ከሆነ የሆነም ይመስለኛል። ውሸታቸውን እንደዚህ ያሉ አይመስለኝም። አንተም ያልከው እውነት ነው። እንደዚያ ከሆነ የእግዚአብሔር ፕሮግራም ከማለት በቀር ሌላ ምን ማለት ይቻላል? የእግዚአብሔር ፕሮግራም እንደዚህ ነበረ ማለት ነው። ማለትም እንችል ነው። ሌላ ምን ልንል እንችላለን? ሰዎቹ ስለሰለጠኑ አዋቂዎች ስለሆኑ ይሄ ነገር ትራሽ ስለሆነባቸው ናቁት ምናምን ልንል አንችልም። ምክንያቱም አልናቁትም። የስዊድን እኮ ፊላደልፊያ ሚሽን በስዊድን በዓለም አንደኛው ትልቁ ፔንቴኮስታል ቸርች ነበረ። ሚስዮናውያን ወደ ኢትዮጵያ የመጡበት ቤተክርስቲያን በአውሮፓ ትልቁ ይባል ነበረ። አይ ቲንክ ወደ 6000 ምናምን አንድ ቸርች ነው እንግዲህ እሱ አንድ አጥቢያ ወደ 6000 አባላት አሉት ምናምን ይባል ነበር። የጀመረው ሰው አዙሳ ሄዶ ወሬውን ሰምቶ ዝናውን ሰምቶ አዙሳ ሄዶ ከዚያ ነው ይዞት የመጣው። ሰዎቹ ስለሰለጠኑ ስላወቁ መንፈሳዊ ነገርን ንቀው ምናምን ምናምን ብንል የሚያስኬድ አይመስለኝም። ስለዚህ የእግዚአብሔር ፕሮግራም ነው። እኔ የእግዚአብሔር ፕሮግራም አው ፊተኞች ዋለኞች ዋለኞች ፊተኞች እንደተባለው ምናልባት ብለን እንያዘው። ምን እኔ መቼም ለኔ የሚሻለኝ እሱ ነው። እኔም ያንተ የሚሻልህን ልቀበልና ወደሚቀጥለው ልሂድ። ምክንያቱም የጉዳይ የእግዚአብሔር ፕሮግራም አይደለም ማለት አንችልም። ወዲያው አደረሰዋ። ይህን ጉዳይ የሚተቹም ሰዎች ተጨባጭ ማስረጃ አላስቀምጡም። ከየት አምጥተው ያስቀምጣሉ? እና ስለዚህ የእግዚአብሔር ፕሮግራም ነው የሚለውን እንያዝና ወደ ሀገራችን ደግሞ ልመልስ። እንግዲህ ሄደት መጣያል በደንብ እንዲያዝ ስለፈለግኩ ነው። መልካም ጋሽ በቄ፣ አሁን ኢትዮጵያ ውስጥ ፔንቴኮስታል እንቅስቃሴው ዶሚኔት አድርጓል። ይህን ሉትራኖቹም ሜኖናይቶቹም ሌሎቹም የሚያምኑ ይመስለኛል። አንዳንዶቹ በእኔም መድረክ ላይ እሱን አንጸባርቀዋል። ህዝቡም ካሪዝማቲክ እንቅስቃሴ ውስጥ ያለ ይመስላል። ኢትዮጵያ አማኙ
ከዚህ በመነሳት ግን አንዳንድ ወገኖች በነሱ መለኪያ የኢትዮጵያ የክርስትና ውድቀት ፔንቴኮስታል ነው ብለው ይተቻሉ ወይም እንደዚያ ያስባሉ። መጋቢ በቀለ ወልደ ኪዳን በዚህ ጉዳይ ላይ ምን ይላል? እኔ እግዚአብሔር ቃል የሚለውን ነው የምለው። ፔንቴኮስታል እንቅስቃሴ የእግዚአብሔር አጀንዳ ነው። It is part and parcel of the Reformation movement. Reformation በ16ኛው ምዕት ዓመት የጀመረው በነ ማርቲን ሉተር በነ ጆን ካልቪን በሌሎቹም የጀመረው የዚያ ተከታይ ነው፣ የዚያ ቅርንጫፍ ነው። እኔ እንደሱ ነው የማየው። ብዙ ሙቭመንትስ ነበሩ። ብዙ የመጀመሪያው ሉተራን እንበለው እንግዲህ ሉተራን ሙቭመንት ማርቲን ሉተር ስለጀመረው በሱ ስም ይጠራል። ቴዎሎጂውም ሉተራኒዝም ተብሏል። እሱ ግን ክብሪቱ የተለኮሰበት ነው። ክብሪቱ መጀመሪያ የተጫረው እዚያ ስለሆነ ብቻ ነው። ሉተር ስለሆነ የመጀመሪያው ማችስቲክ ቺ የክብሪቷ እንትኗ ሉተር ስለሆነ ብቻ ነው እንጂ እሱ እንቅስቃሴ ውስጥ ነው። ትንሽ ቆይቶ ብዙም ዓመት አልቆየም። ምናልባት 20-25 ዓመት ምናልባት እንጃ። እንደዛ አና ባፕቲዝም የመጣው የመጥምቃውያኑ እንቅስቃሴ የመጣው እዚያው ነው። ከጥቂት ዓመት በኋላ መጥምቃውያኑ መጡ። እዚያው ነው ትንሽ ቆይቶ ደግሞ የሚቀጥለውም ነገር ሁሉ የመጣው እሱ እንቅስቃሴ ነው። ወደ እንግሊዝ ሲሄድ አንግሊካኒዝም የሚባለውን ያመጣው። ትንሽ ልዩነት አላቸው። አንግሊካኒዝም በካቶሊሲዝም እና በፕሮቴስታንቲዝም መካከል ነው ያለው ነው የሚባለው። ግን እዚያው ነው። ትንሽ ቆይቶ እንግሊዝ ከደረሰ በኋላ ዌዝሌያን ሙቭመንት የሚባለው የዌዝሌይ እንቅስቃሴ የሆሊነስ ሙቭመንት የዚያው ተቀጥያ ነው። እና እኔ ሳየው እኛ ይህ የሃይንድ ሳይት አድቫንቴጅ አለን። የኋሊት ነው የምናየው። የኋሊት ስታይ አጥርተት አያለን። ወደፊት ስታይ ነው ኮንፊውዝድ ልትሆን የምትችለው። የኋሊት ስታይ አትሳሳትም፣ ታሪክን ነዋ የምታየው። ስለዚህ ያው ሉተራኒዝም የነበረው ነገር ትንሽ ቆይቶ ባፕቲዝም የሚባል ነገር የባፕቲስቶች ነገር መጣ። ዳግም የሚያጠምቁት የተባሉት በጊዜው በጣም የሚነቀፍ በጣም የተተቸ በጣም ብዙ ጦርነት ያስነሳ ምናምን ምናምን ነበር። ትንሽ ቆይቶ ሜቶዲዝም ሆነ፣ አንግሊካኒዝም ሆነ፣ ሆሊነስ ሙቭመንት ሆነ ምናምን ሆነ። እሱ ማለት ነው እሱ እንደዚህ እያለ እኛ ሀገር ሲመጣ ነበሩ ሉተራኖቹ ነበሩ እዚህ፣ ባፕቲስቶቹም ነበሩ እዚህ፣ ሌሎቹም ነበሩ። በነሱ ዘመን ፔንቴኮስታሊዝም መጣ። ክሬዲቱ የሁሉም ነው። ሌሎቹም ሰርተዋል። ሌሎቹ ባለሰለሱት መሬት ላይ ነው እሱ መጥቶ የበቀለው። እግዚአብሔር ተራ በተራ አንዱን በሌላው ላይ እየጨመረ ወደዚህ አሁን ካሪዝማቲክ ሆነች ኢትዮጵያ ቤተክርስቲያን ወደሚባለው ያደረሳት ይመስለኛል። መጀመሪያ ፋውንዴሽን ስቶኑን የጣሉት መሰረቱን የዘረጉት ሰዎች የራሳቸውን ድርሻ ሰርተዋል፣ አስፈላጊ ድርሻ። ስለዚህ ስራው የነሱም ነው። እነሱ ራሳቸው ከሌላ እንደመጣ ሊያስቡ አይገባም እያልከኝ ነው? እንደሱ ነው ምለው። ምንድነው እግዚአብሔር እየሰራ ያለው? እግዚአብሔር እየሰራ ያለው ያችን አንዲቱን ቤተክርስቲያን፣ የክርስቶስ አካል የሆነችውን ቤተክርስቲያን፣ እሷን እየሰራ ነው ያለው። እነ ሉተር ደህንነትን ሪስቶር አደረጉ። ሳልቬሽን የሚባለውን ነገር ሪስቶር አደረጉ። ሌላ ብዙ ጣጣ ውስጥ አልገቡ። ከሳልቬሽን እና ከእሱ ጋር ተያያዥ የሆነ ነበረ ቴዎሎጂው በሙሉ። ትንሽ ቆይቶ ጥምቀት መጣ። ያመነ ነው የምናጠምቀው፣ ሕፃናት አናጠምቅም የሚለው ቀጥሎ መጣ። ትንሽ ቆይቶ የቅድስና ንቅናቄ መጣ፣ የነ ጆን ዌስሌ ማለት ነው። ትንሽ ቆይቶ ደግሞ አንዱ መጣ። እንደዚያ እያለ ጴንጤቆስጤያዊው መጣ። ጴንጤቆስጤያዊው ራሱ ትንሽ ሲቆይ ወደ ካቶሊኮቹ ሲሄድ ካሪዝማቲክ ሙቭመንት ሆነ። ካቶሊክ ካሪዝማቲክስ የሚባሉ ወጡ። ካቶሊኮች ናቸው፣ ካሪዝማቲኮች ሆኑ። በጥቂት ዓመታት ውስጥ የራሳቸውን ኮንፈረንስ አደረጉ። ትልቅ ኮንፈረንስ አይ ቲንክ ሮም ነው ያደረጉት። ሮም ዋናው ማዕከላቸው ያለበት ቦታ ፓፓው ፈቅዶ
ጳጳሱ ፈቅዶ ለምን ብዙ ሆነ ቁጥራቸው በጥቂት ዓመታት 60ዎቹ ውስጥ ይመስለኛል 1960ዎቹ ውስጥ 60ዎቹ ውስጥ ካቶሊኮች ውስጥ ገባ እና እነሱ የራሳቸውን ኮንፈረንስ አደረጉ እንደዚህ ያለ ያው ክርስትና ያው ወንጌል ነው ይሄደ ያለው ምንም አዲስ ነገር የመጣ የለም ሪስቶሬሽን ሆነ ያ ሪፎርሜሽን ያልነው ሙቭመንት ሪስቶሬሽናል ሆነ የጠፉትን የጎደሉትን የተረሱትን ነገሮች መመለስ ጀመረ መመለስ እንደዚህ ያረገ 20ኛው ምዕት ዓመት ላይ ፔንቴኮስታሊዝምን መለስ ሪስቶር አደረገ እንደሱ ነው እኔ የማየው ስለዚህ ፔንቴኮስታሊዝም ለጥፋት ተጠያቂ ሳይሆን እንደውም የኢትዮጵያን ቤተክርስቲያን ዓለም ለማውታል ይያልክ ነው በቀጥታ እንኳን ለጥፋት ተጠያቂ ሊሆን በተዘዋዋሪም እንኳን እንዴት ሊሆን ይችላል አንተ ስታስበው የእግዚአብሔር ስጦታ በቃሉ ውስጥ በደንብ የተጻፈ ልምምድ እምነቱን ተከትሎ የመጣው ልምምዱም ፔንቴኮስታል ኤክስፒሪየንስ የምንለው ከእግዚአብሔር ነው ምንጩ እግዚአብሔር ነው እንዴት ለጥፋት ምክንያት ሊሆን ይችላል ለጥፋት ሲባል ምን መሰለጋሽ በቄ አሁን ላሉብን ክርስቲያናዊ ጉድለቶች ከሰነ ምግባርም አንጻር ከተለያዩ ነገሮች ክርስትና ከሚነቀፍበት አንጻር ለነቀፌታ የዳረገን የፔንቴኮስታል እንቅስቃሴ ነው ከሳሾቹ ሐሳብ አልስማማ በእነሱ አልስማማ ምንም አልስማማውማ በቂ ምክንያት በመጽሐፉ ውስጥ አለኝ በመጽሐፉ ውስጥ በየትኛው መጽሐፍ ከሽወይ ይሄ ነው ሌላ ምን መጽሐፍ አለን ይሄ እኮ ነው መጽሐፋችን የሁላችንም እኮ መጽሐፍ ይሄ እኮ ነው ሉተራኒዝም በለው ካልቪኒዝም በለው ሌላ በለው መጽሐፉ እሱ ነው የእግዚአብሔር ስጦታ እንዴት ነው ለቤተክርስቲያን ውድቀት ምክንያት የሚሆነው እግዚአብሔር ለቤተክርስቲያን ውድቀት የሚያገለግል ስጦታ ለአካሉ ሰጥቷል በፍጹም እንደዚህማ ሊሆን አይችልም እኔ አንተ ሌሎች በአያያዛችን ጉድለት ለአንዳንድ ችግር መነሻ ልንሆን እንችላለን this is possible ድሮም ነበር ድሮ ለምሳሌ የቆሮንቶስ ቤተክርስቲያን መጽሐፉ እንደሚናገረው ባነብ ደስ ይለኛል ይፈቀዳል ጋሽ አንደኛ ቆሮንቶስ ምዕራፍ 1 ሲጀምር ማለት ነው ቁጥር ወይንም 4 ጀምሮ ላንብበው በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለእናንተ አምላክን አመሰግናለሁ ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል ይላል በእርሱ ባለጠጎች ብሎ ጳውሎስ ለቆሮንቶስ ቤተክርስቲያን እግዚአብሔርን ያመሰግናል ለምን ብዙ ጸጋ የታየባት ቤተክርስቲያን ነበረች ጴንጤቆስጥያዊት ቤተክርስቲያን ነበረች በልሳን ስለመናገር አንደኛ ቆሮንቶስ ውስጥ በጣም በዝርዝር ተጽፏል አምልኮ ሁሉ እንዴት እንደነበረ መጽሐፉ ይናገራል worship new testament worship ስታይሉ ምን እንደሆነ ይናገራል ተመልከት የድሮዋ ቤተክርስቲያን እንዴት ታመልክ እንደነበረ ምዕራፍ 14 ይሄው አንደኛ ቆሮንቶስ 14 ቁጥር 26 ይጀምራል እንግዲህ ወንድሞች ሆይ ምንድነው በምትሰበሰቡበት ጊዜ የሎካል ቸርች ስብሰባ ማለት ነው የሎካል ቸርች ያንዲት አጥቢያ ቤተክርስቲያን ምእመናን ስብሰባ በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው ለእያንዳንዱ አይሄው ትምህርት አለው ለእያንዳንዱ በልሳን መናገር አለው መተርጎም አለው ለእያንዳንዱ እነዚህ ጸጋዎች በምእመናኑ ሁሉ ውስጥ ናቸው እና ጳውሎስ ሁሉም ያን ጸጋቸውን ኤክሰርሳይዝ እንዲያደርጉ በሎካል ቸርች ውስጥ በኖርማል አምልኮ ፕሮግራም ኤንካሬጅ ያደርጋቸዋል ጸጋው በሁሉ ስላል በስርዓት አድርጉት እንጂ ለማነጽ አድርጉት እንጂ በሁላችሁ ውስጥ አለ ጸጋ ይላቸዋል ቆሮንቶስ ቤተክርስቲያን ግን ሁላችንም እንደምናውቀው
አንደኛ ቆሮንቶስ ምዕራፍ 3 በግልጽ እንደሚናገረው ስጋዊ ቤተክርስቲያን ነበረች፣ ካርናል ነበረች። የጽጦታዎቹ ስተት ነው ይሄ? ይሄንን ነገር ያመጡት ጽጦታዎቹ ናቸው? አይደሉም፣ አይደሉም። መጀመሪያውኑ ሲድኑ ስጋውያን የሆኑ ሰዎች ናቸው የዳኑት። በኋላ በእነዚህ ስጦታዎች ተጠቅሞ በእግዚአብሔር ቃል ተጠቅሞ አስተምሮ ጸልዮ መክሮ ሰዎችን ወደ ቅድስና ማምጣት፣ ስጋዊነትን እንዲጥሉ መንፈሳውያን እንዲሆኑ ማድረግ የአገልጋዩ ኃላፊነት ነበር፣ የጳውሎስ ኃላፊነት ነበር። አሁንም ይሄ እናንተ ኃላፊነት ነው። ግን ስጦታው ለዚህ ተጠያቂ ሊሆን አይችልም። እግዚአብሔር ቤተክርስቲያኑን ስጋዊ የሚያደርግ ስጦታ አልሰጠም። መንፈሳዊ የሚያደርግ ስጦታ ነው የሰጠው። ግን ያንን ስጦታ በስርዓት የሚያስተምሩ በአግባቡ እንዲለማመዱ ምዕመናኑን የሚያግዙ እንደዚህ ያሉ አገልጋዮች ያስፈልጋሉ። እንደዚያ ያሉ አገልጋዮች ካልሰጠናት በስተቀር ቤተክርስቲያን ተመልሳ ወደ እንደዛው ልትሆን ትችላለች። አሁን ኤፌሶንን ደግሞ ውሰዳት። ኤፌሶንን ሐዋርያው ጳውሎስ ያገለገላት 3 ዓመት ሙሉ ያገለገላት፣ እሱ ሲሄድ ደግሞ ጢሞቴዎስን የሚያክል በጣም የሚያምነውን ራሱ ወልዶ ያሳደገውን መጋቢ አድርጎ የሾመላት የኤፌሶን ቤተክርስቲያን አስገራሚ ጸጋ ያላት እስያን በሙሉ በአንድ ዓመት ተኩል ውስጥ ወይም በሁለት ዓመት ውስጥ እስያን በሙሉ በወንጌል የደረሰች ቤተክርስቲያን ከ40 ዓመት በኋላ እንደውም 40 በማይሞላ ዓመት ውስጥ ራእይ ምዕራፍ 2 ላይ እንደምናገኛት ችግሩ ስናያታለን። ወድቀሻል ይላል እንጂ ስለዚህ ችግሩ ወደ ፔንቴኮስታልም አሁን ልመልሰ የምታነሳው ሀሳብ እንዳለው ነው ጋሽ በቄ። ፔንቴኮስታሊዝም ለኢትዮጵያ ቤተክርስቲያን በረከት ነው ያመጣው እያልከኝ ነው? ያለ ጥርጥር። ያለ በረከትም ሌላ ነገር ሊያመጣ አይችልም። አሁን ያሉትስ እንደው አሁን አንዱን ላንሳና ከዛ ቀጥላለሁ። የፔንቴኮስታል አማኞች በስነ መለኮት ብዙ አይለያዩ እኛ ሀገር ውስጥ ያሉት? አዎ አንለያይም። ግን የተለያዩ ናቸው። ምንድን ነው በአደረጃጀት የተለያዩ ናቸው? አዎ። ለዚህ መንስኤው ምንድን ነው ትላለህ? መጽሐፉ አይደለም መንስኤው፣ ይሄ አይደለም መንስኤው። እኔ አንተ ከእኔ ከአንተ በፊት የነበሩ በቤተክርስቲያን ውስጥ ያሉ የሚያገለግሉ ሰዎች ነን መንስኤዎቹ። እኛም ባለማወቅ አየኸው፣ እኔ እንደማምነው መጽሐፉም እንደሚያስተምረው ክርስቶስ አንዲት ቤተክርስቲያን ነች ያለችው። አንዲት 2, 10,000, 30,000 ምናምን ቤተክርስቲያናት ይሉ አንድ አካል ነች ያለችው። አንድ ነች በአካሏ ውስጥ። እኛ ሁላችን ሉተራን ብንሆን ካልቪኒስት ብንሆን ምናምን ብንሆን በክርስቶስ ያመንን ሁሉ የዳንን ሁሉ በዚያ አካል ውስጥ ገባኝ። መለስላል ግብ ይየረ ትክክል ሰኝሽ መልሰኝ መልሳል አንተ ለመለስ ልካደያል መልስ አርገው ጋሜ ይባላል ባገራችን። መልሰኝ ምን ችግር አለ? ለምን መሰለ ያይበቄ ከሌሎቹ ይልቅ መከፋፈሉ ሌሎችም ጋር ይታያል። ምንም ከዚህ ነፃ ናቸው ማለት አይደለም። ግን በብዛት ኢትዮጵያ ውስጥ በመከፋፈል ይሄ ጤናማ ባልሆነ መንገድ ማለት ነው ገባይ ፔንቴኮስታሎቹ የአንበሳውን ድርሻ ይወስዳሉ። በመንፈስ ቅዱስ የሚመሩ ከሆነ የእግዚአብሔርን ድምፅ የሚሰሙ ከሆነ እንዴት ለዚህ ተዳረጉ? ወይስ ፔንቴኮስታሎች ነገሮችን በማስተዋል ማየት ችግር አለባቸው? የለባቸው ወይንም ይኖርባቸዋል። ግን ችግሩን ሁሉ ወስደን ለምን መሰለ ያነሳውልህ? ስሜታዊ ናቸው የሚል ክስ ስላለ ፔንቴኮስታሎች ስሜታዊ ናቸው፣ በስሜት የመገፋት ነገር አላቸው ተብሎ ይከሰሳሉ። አዎ እንከሰሳለን። እውነት ነው። ስሜታዊ ናቸው ካለ መሆን ይሻለኛል። እኔ አልገባኝም። ኢሞሽንለስ እንደው በስሜት የማይገፋ የማይነቃነቅ ከመሆን ኢሞሽናል ጥሩ ነው። አሁን በልጅነት ሁላችንም ኢሞሽናልስ ነበር፣ አሁንም ብዙዎቻችን ነን። በኋላ ነው እየተገራን እየተመከርን እየተገሰጽን እየተቀጣን ምናምን እያል ስሜታችንን በውስጣችን ማመቅ መቅበር ምናምን እየተማርን እየተለማመድን እንደሱ ሆነናል።
አንድ ቤተክርስቲያን እች ያለችው እሺ እኛ አሁን ችግራችን ብዙ የችግራችን ምንጭ የሚመስለኝ መጀመሪያ ያገኘነውን የሆነውን ነገር እሱን ይዘን መዝለቅ ነው የምንፈልገው። እሱን ይዘን ለአዲስ ነገር ክፍት አይደለም አይደለም ሁሉ እኮ ነው። እኛ ብቻ አይደለንም፣ ኢትዮጵያውያኑ ብቻ አይደለንም፣ በአለሙ ያለው ክርስቲያን ሁሉ ነው። ሉተራኑ ሉተራኒዝሙን ይዞ ሙጭጭ አርጎ ይዞ፣ ያኛውም የራሱን ያዘውን ይዞ፣ ይሄኛውም የራሱን ይዞ እንደዚሁ መቀጠል ነው የሚፈልገው። እግዚአብሔር እንዲህ ያለ ዓላማ የለው። እግዚአብሔር ሁላችንንም ወደ አንድ ሊያመጣን ነው የሚፈልገው። በመካከላችን ያሉትን ዲፈረንሶች በሙሉ አጥፍቶ ሳይሆን ዲፈረንሶቹ እያሉ ዋና በሆነው ገዢ በሆነው ትምህርቱ ሳልቬሽን ገዢ የሆነው ትምህርቱ ሳንክቲፊኬሽን ቅድስና ገዢ የሆነው ትምህርቱ እንደነዚህ ባሉት ዋና በሆኑት አእማድ በሆኑት ትምህርቶቹ ዙሪያ ሁላችንንም አንድ አድርጎ ሊያስከደን ነው የሚፈልገው። እኛ ደግሞ ያቺ በልጅነታችን የሰማናትን እሷን ይዘን የሷ ዲፌንደርስ ሆነን ሁላችንም እርስ በርሳችን እንፋለጣለን። ይሄ እግዚአብሔር ሐሳብ አይደለም። ይሄ በደህንነት ዙሪያ አንድ እንድንሆን ይፈልጋል እግዚአብሔር። ደህንነት በክርስቶስ ነው፣ ከዚያ ውጪ ደህንነት የለም። ይሄንን ሰብካለን። በክርስቶስ የሆኑ ሁሉ ደግሞ ቅዱሳን እንዲሆኑ ቅዱስ መቼም ሰው ራሱን አንጽቶ ምናምን ብለን መመጻደቅ ባይገባንም ባንችልም የሚቀድስ እሱ ስለሆነ ሰውን ሁሉ ለቅድስናው ወደ ክርስቶስ እንዲመጣ በክርስቶስ ላይ እንዲደገፍ ከክርስቶስ እንዲቀበል ቅድስናን ምናምን ማስተማር አለብን ለሁሉ። እነዚህን በመሳሰሉ ካርዲናል ትሩዝስ በምንላቸው ካርዲናል በሆኑቱ አእማድ በሆኑቱ እውነቶች ዙሪያ ብቻ አንድነታችንን ጠብቀን በቀረው ሊበርቲ ኢንኢሴንሺያልስ እንደምታውቀው ኢንኢሴንሺያልስ ዩኒቲ ኢናም ኢሴንሺያልስ ሊበርቲ ፈቃድ መስጠት አለብን። ምዕመኑንም ነፃ መልቀቅ አለብን። ወደ ፈለገው ወደሚመቸው ኢሞሽናል የሆነ የኔ አይነት ሰው ሊኖር ይችላል። ኢሞሽናል በጣም እንደው በጣም እንትን ያላለ በቃ ይቀጥል ለሱ በሚመቸው ኢሞሽናሊዝምን የሚደግፍ ቸርች ምናምን ካገኘ በነፃነት መንቀሳቀስ የሚችልበት ካገኘ ይሄ ወደዚያ ደግሞ ጭምትነት የሚመርጥ አለ፣ ረጋ ያለ አለ፣ በቀላሉ የማይግል የማያተኩስ ምናምን አለ። ባህሪው እንደዛ ከሆነ ለባህሪው የሚመች ጋር ይቀጥል እንደዚህ። እኛ ግን ያቺ መጀመሪያ የሰማናትን እሷኑ ለእሷ ነው የምንከራከረው እኮ ብዙ ጊዜ ለክርስቶስ አይደለም። አብዛኛው ክርክር ለክርስቶስ አይደለም፣ ለትራዲሽናችን ነው። ለትራዲሽናችን ብቻ። እግዚአብሔር ለትራዲሽን አይደለም። ለእግዚአብሔር ቅዱስ የሚባል ትራዲሽን የለም። ከሰማይ የወረደ ትራዲሽን የለም። ትራዲሽን በሙሉ የምድር ነው። ባህል በሙሉ የምድር ነው። በቃ የሚመችህን ያዝ፣ እኔም የሚመቸኝን ይዛለሁ። በክርስቶስ እና ከእሱ ጋር ባሉ እነዚህ ካርዲናል ባልናቸው ትሩድስ አንድነታችንን ከጠበቅን በሌላው ነፃነት ለሰው ሁሉ ነፃነት እንሰጣለን፣ ለራሳችንም ነፃነት እናውጃለን። እንደሱ ነው እኔ የምረዳው። ስለዚህ ፔንቴኮስታሊዝም ይሄን ያመጣልን ግን ገና እሱ እንዳመጣልን አልሆንም። ገና እንደገና ጀማሪ አሁንም ያው እየተፋለጥን ምናምን ያለ ነው። እሱ ዝም ብለን ነው የምንደክመው፣ እንዲሁ ነው የምንደክመው፣ ሰውንም የምናደክመው የሚመስለኝ እንጂ እሱ ነገር ሊሆንም አይችልም። አቺቨብል አይደለም። በመሰረቱ አቺቨብል አይደለም። እግዚአብሔርም ደግሞ ይህንን የግድ አቺቭ አድርጉ አላለንም። ወፍ እንዳገሯ እንደተባለው ወፍ እንዳገሯ ትጮኋለች። በቃ አንዳንድ እኛ አሁን አፍሪካውያን ምናልባት ላቲን አሜሪካውያንም በኢትዮጵያም እንኳን አሁን ሰሜንና ደቡብ ዝማሪያችን በጣም ይለያያል እኮ። አሁን የደቡቡ የአፍሪካ ነው ታውቃለህ። ወረድ ስትል አሁን እዚህ ወደ ደቡቡ ወረድ ስትል የሌሎቹን አፍሪካውያን ሀገሮች በጣም ይመስላል መዝሙራቸው። መዘመር ሲጀመር ወዲያው ከበሮው ድቤው ምናምን ሁሉ አብሮ፣ ወደ ሰሜን ስትሄድ ግን የሙዚቃ መሳሪያውም እንኳን ለየት ይላል። ወደ ምስራቁ ነው የሚያዘነብለው፣ ወደ አረብ ወደ ህንድ ምናምን ነው የሚያዘነብለው። አሁን የኢትዮጵያ ፔንቴኮስታል እንቅስቃሴ ለኢትዮጵያ ክርስትና ያመጣውን በጎ ተጽዕኖ አይተናል ወይም እያየን ነው። እንደው በአንተ እይታ
የፔንቴኮስታል እንቅስቃሴ በኢትዮጵያ ምን አሉታዊ ተጽዕኖ አመጣ? ቢታረም ቢስተካከል የምትለውስ ነገር አለ ወይ? መጽሐፉ ነው። ከታረመም ከተስተካከለም ይሄ ነው ሊያርመው የሚችል፣ ይሄ ነው ሊያስተካክለው የሚችል ሰው አይደለም። በመጽሐፉ እንድታረመው ማለት ከመጽሐፉ ሐሳብ ተነስተ መቼም የምናደርገው በሙሉ መጽሐፉን አይመስልም አንዳንዴ። አዎ ሁላችንም ጋር ከመጽሐፉ በጣም የራቁ አሉ። እሱ አሁን ከመጽሐፉ የራቀው የፔንቴኮስታል ልምምድ እንዴት ይስተካከል በመጽሐፉ? አዎ ሁሉም ያስተካክሉ በመጽሐፉ። እንደኔ ሁሉ በጣም የራቁ ስላሉ ማለት ነው። ይህንን መጽሐፉን ከ24 ሰዓት ውስጥ አንድ ደቂቃም እንኳን እድሜ የማይሰጡት አንድ ደቂቃም። ይሄ እንግዲህ ዋናው ይሄ መጽሐፍ ነው መቼም ለኛ፣ ቢያንስ ለኛ ለካቶሊኮች አይደለም ለምስራቅ ኦርቶዶክሳውያን አይደለም፣ ለኛ ግን ይሄ ነው። ይሄ ብቻ ነው። ቅድም ያነበብኩልህን ውሰደው። አሁን አምልኮ ምን መምሰል አለበት? በቤተ ክርስቲያን በአዲስ ኪዳን ቤተ ክርስቲያን አክሴፕትድ የሆነው ኖርማል የሆነው መጽሐፉ የሚደግፈው ጋሽ በቂ አሁን ያለው ከልክ ያለፈ ጩኸት አማኞችንም ከአማኞች ውጭ ያለውንም ልምምድ ማለት ከአማኞች ውጭ ያለውንም ማህበረሰብ ግራ ያጋባው ልምምድ መታረም የለበትም ብለህ ታስባለህ? እንደምን በመጽሐፉ የሚታረመውን በመጽሐፉ ውስጥ እኮ አለ እኮ የሚታረም። እንዴት ይታረም በመጽሐፉ? ይሄ ቅድም ያነበብኩልህ አየኸው አይደለም? አንደኛ ቆሮንቶስ ምዕራፍ 14 ኖርማል የቸርች መልክ ምንድን ነው የሚመስለው? የአንዲት ቤተ ክርስቲያን ኖርማል መልኳ ምንድን ነው የሚመስለው? ቅድም ያነበብኩት ነው። አንደኛ ቆሮንቶስ ምዕራፍ 14 በምትሰበሰቡበት ጊዜ ለእያንዳንዱ ይሄ አለው ይሄ አለው ይሄ አለው ይሄ አለው ብሎ ሁሉ ግን በስርዓት ይሁን የሚለው መጀመሪያ እኛ ጋር የት አለ? እኛ ጋር እኮ ያለው ሁሉ ነገር ተሰርቶ አልቆ ተዘጋጅቶ ተጽፎ እሱን ለመፈጸም ነው የምንመጣው እንጂ መንፈስ ቅዱስ እስቲ ፍሪደም ያገኝ በመካከላችን፣ ትምህርቱንም እሱ ልምምዶቹንም እሱ እንደሚወድ ምናምን ምናምን የሚል ለሚል ነገር ራሳችንን አዘጋጅተን አይደለም የምንገባው። ማስታወቂያው ተጽፎ፣ ስብከቱ ተጽፎ፣ ምኑ ተጽፎ እንደሱ አይልም መጽሐፉ። እንደሱ አይልም። መንፈስ ቅዱስ ፍሪደም ያገኝ ነው የሚለው። አልሰጠነውም ፍሪደም። ወዴት ወሰደን? አለመስጠታችን የግላችንን ፍሪደም ወደምናውጅበት አይነት ሁኔታ ወሰደ። ያ ነገር አንቤራብል የሆነባቸው ወገኖች ወጡና የራሳቸውን ነገር ማድረግ ጀመሩ። መጀመሪያውኑ ግን በስርዓት በቤተ ክርስቲያን ውስጥ ሊኖር የሚገባውን አደራረግ አሳይተናቸው አለማምደናቸው አስተምረናቸው እንደዚህ ቢሆን ኖሮ ስታፍነው አንድ ነገር የሚሆነውን ታውቃለህ አይደለም? ስታፍነው እኮ በዚያው ልክ ነው እንትኑ የሚሆነው፣ ጩኸቱ የሚሆነው፣ መፈንዳቱ የሚሆነው። የሚሻለው እኔ አሁንም በጣም ለእኛ የሚሻል ልክ መጽሐፉ እንደሚለው ሁሉንም ቁጭ ብለን እኛ መሪዎቹ እዛ ቁጭ ብለን በህዝቡ መካከል ተንበርክከው ሲጸልዩ አብረን እየጸለይን፣ ሲዘምሩ አብረን እየዘመርን፣ ሲያሸበሽቡ አብረን እያሸበሸብን ይህንን ልምምዱን ይህንን አላስተማርናቸው። ይህንን ያደረገች ቸርች ያለች አይመስለኝም። ብዙዎቹን አብያተ ክርስቲያናት አውቃለሁ ኢትዮጵያ ውስጥ ያሉትን የራሴን ቤተ ክርስቲያን ጨምሮ። ይሄ ፕራክቲስ አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው በምትሰበሰቡበት ጊዜ ምንድን ነው ወንድም፣ እንዲህ ነው። ለእያንዳንዱ ልሳን አለው፣ መተርጎም አለው፣ መግለጥ አለው፣ ምን አለው ሁሉ በስርዓት ይሁን እንደሚል እንደዚህ አድርገን አናውቅም። መፍትሄ የሚመስለኝ ረዥም መንገድ ርቀን መተንም እንኳን ቢሆን ወደዚያ መጽሐፉ ወደ አስቀመጠው አሰራር ህዝቡን መመለስ፣ አብረን ቁጭ ብለን አብረን እያየን ከመስመር ወጣ ሲል አይ መለሰበትን ሳይሆን፣ በክልከላ ሳይሆን፣ በቁጣ ሳይሆን፣ በጥል ሳይሆን፣ አይ እንደዚህ አይሆን፣ ቆይ እንደዚህ እያል ብናደርግ እግዚአብሔር ይረዳናል፣ ከእኛ ጋር ይሆናል። በአጭር ጊዜ ውስጥ በሁለት በሶስት ዓመት ውስጥ የኢትዮጵያን ቤተ ክርስቲያን ፔንቴኮስታል
እንደ ቃሉ የሆነች ጴንቴኮስታል እናደርጋታለን። መንፈስ ቅዱስ በነጻነት የሚንቀሳቀስባት ቤተክርስቲያን፣ በጸጋ ስጦታዎቹ ሁሉ የሚባርካት ቤተክርስቲያን እናደርጋታለን ብዬ ነው የማምነው። ያለዚያ ግን በዛ በለመድ ነው በትራዲሽናችን አይነት በአለቃና በጭፍራ በጌታና በመንዝር አይነት አካሄድ ምናምን ይሄድን እንደሆነ ይመጣል ብዬ አላስብ። ከዚህ ጋር ተያይዞ ባንተም በራሱን የቻለ ወጥ መጽሐፍ ተርጉመ ለንባብ አብቅተሃል። ከመልኮታዊ ፈውስና የግል ትንቢት ጋር ተያያዘ ተግዳሮቶች አሉብን። ዛሬ ዛሬ በቤተክርስቲያን በተለይ ፔንቴኮስታል በምንለው የትንቢቶች የግል ትንቢቶች አልፎ አልፎም ሀገራዊ የሚመስሉ ወይም ለማህበረሰብ በወቅታዊ ጉዳይ ላይ የሚነገሩ ትንቢቶች ከእግዚአብሔር ቃልና ከመጽሐፉ አውድ በጣም ያፈነግጡ እየሆኑ መጥተዋል። በዚህም ምክንያት ሰዎች ትንቢትን ለመስማት ፍላጎት የላቸውም። በሌላ መልኩ ኢቨን ፔንቴኮስታል እንኳን በሆኑት ቤተ እምነቶች ሳይቀር የትንቢት አገልግሎት የተገፋ ነው። ለዚህ ችግር ምን ዳረገን? እንዴትስ ነው ይሄ ነገር መስተካከል ያለበት? መስተካከል ያለበት ቅድም እንዳልኩት ነው። ቅድም እንዳልኩት ወደ መጽሐፉ በመመለስ ነው። ወደ መጽሐፉ አደራረግ ጨክነን የሚያስከፍለንን ዋጋ ከፍለን ወደ መጽሐፉ አደራረግ በመመለስ ብቻ ነው ልናስተካክል የምንችለው። መልካም። ለምንድን ነው ወደዚህ ችግር የገባነው? ወደዚህ ችግር የገባነው ያል መጽሐፍ አንድ መጽሐፍ ተርጉም ያለው ይሄንን መጽሐፍ ነው የተረጎምኩት። Prophets and Personal Prophecy ይላል። የጻፈው ሰው ዶክተር ቢል ሃመን ይባላል። በጣም የታወቀ ነብይ ነው በጴንጤቆስጤያዊው ዓለም ውስጥ በጣም የታወቀ ስልጣና የሚሰጥ ብዙ ሺ በአስር ሺዎች የሚቆጠሩ ብዙ ነቢያትን በዓለም ዙሪያ ትሬን ያደረገ በጣም ሲዝንድ የሆነ በአገልግሎቱ ላይ እኔ ይሄን መጽሐፍ በመተረጉም ጊዜ 35 ዓመት በላይ አገልግሏል። በዚህ ስጦታው በዓለም ዙሪያ ሁሉ ይሄዳል። ቆንጆ መጽሐፍ ነው። በአማርኛ ተርጉም ይዋለው። ምን ብናደርግ ነው የምትለኝ? ይሄ ስጦታው ችግር ውስጥ ጥሎናል ብንል እግዚአብሔርን መሳደብ ነው የሚሆን። የእግዚአብሔር ስጦታች ችግር ውስጥ አይጥልም። እኛንን ልንጥለው የምንችለው ችግር ውስጥ ልናስገባ ራሳችንንም ስጦታውንም የምንችለው እንጂ ቅድም እንዳልነው እግዚአብሔር የሚጎዳ አካሉን የሚጎዳ ነገር ለአካሉ አልሰጠም። አሁን ፐርሶናል ፕሮፌሲን ብትወስደው ዮሴፍን ብተወው የማርያምን እጮኛ ዮሴፍን ብተወው ማርያምን ራስዋን ብተዋት የተነገራቸው በመልአክ አፍ ስለሆነ ለሁለቱም የተናገረው ገብርኤል ስለሆነ ሌሎቹን ባነሳ ሐዋርያቱን አሁን ባነሳ ጴጥሮስ ፐርሶናል ፕሮፌሲ ተነግሮታል። ጳውሎስ ፐርሶናል ፕሮፌሲ ተነግሮታል። ጴጥሮስ ሁለት ጊዜ ሳይሆን ይቀራል። ጌታ ራሱ ሐዋርያት ምን ዮሐንስ ወንጌል ምዕራፍ 13 ላይ ነግሮታል። ሊመጣ ያለውን ነገር ሲነግራቸው ያን ቀን ማታ የመጨረሻው ቀን ማታ ለጴጥሮስም ነገረው። ምን አለው? ልትከተሉኝ አትችሉም አለው። ለምንድነው ልንከተልህ የማንችለው አለ እሱ። ለምንድነው ልንከተልህ የማንችለው? አትችልም አለው። ሌሎቹም የተለያየ ጥያቄ ጠየቁት። እዛው ጋር ዝቅ ብለህ ምናምን ስታነብ እኔማ እነዚህ ሁሉ እንኳን ባይከተሉህ ቢክዱህ ምናምን እኔ አባ ዘራፍ ነው ጴጥሮስ እንደምታውቀው እኔ ምናምን አለ። አይ አንተነ መጀመሪያ እንደውም እንደዚህ የባሰ ነው አንተ እንደዚህ ብሎ ነገረው። ሊሆን ያለውን ነገር ፐርሶናል ፕሮፌሲ ነው። ዶሮ ሳይጮህ አለው። ዶሮ ሳይጮህ ሶስት ጊዜ አንተ
ትክደኛለህ አለው። ነገረው ማለት ነው። ወዲያው ያን ዕለት ማታ ሆኖ ይሄ ፕሮፌሲ ተፈጸመ። ለሱ ፊት ለፊት ነው የነገረው። ለይሁዳም በሰው ፊት አይደለም እንጂ ሰዎች እንደሚገባቸው አርጎ አይደለም እንጂ ተናገረ። ማን ነው አሳልፎ የሚሰጥ አሉት? አይደለም ሁሉም ከእናንተ አንዱ አሳልፎ ይሰጠኛል ባለ ጊዜ ሁሉም እኔ ነኝ ምናምን አሉ። ዮሐንስ አጠገቡ ተቀምጦ ስለነበረ ጴጥሮስ ጠቀሰውና እስቲ ስለማን እንደሆነ የሚናገረው ጠይቀው አለው። ዮሐንስ ጠየቀው ጠጋ ብሎ፣ ማን ነው አሳልፎ የሚሰጥ አለው። እኔ አጥቅሼ ወጪቱ ውስጥ እጁን ከኔ ጋር ቢከሰል እሱ ነው አለው። ሰው ሌሎች እንደማይሰሙ አድርጎ ነው። ግን ይሁዳ እንደሆነ አሳልፎ የሚሰጠው ለዮሐንስ ነግሮታል። ፐርሶናል ፕሮፌሲ ነው። ለጳውሎስ ሐዋርያት ሥራ ምዕራፍ 9 ላይ ያ እንትና በመጣ ጊዜ ሐናንያ በመጣ ጊዜ ነግሮታል። እሱ እኮ እንደዚህ የሚያደርግ ነው፣ የሚያሳስር ነው፣ የሚያስገድል ነው፣ እንዴት ምናምን ሲለው እሱ ለእኔ የተመረጠ ዕቃ ነው፣ ስሜን በነገስታትም በአሕዛብ ፊት የሚሸከም ነው ምናምን ብሎ ፐርሶናል ፕሮፌሲ ነው። ትክክል ነው ጋሽ፣ ፐርሶናል ፕሮፌሲ አለ። ችግሩ አሁን ይሄ የትንቢት አገልግሎት በቤተ ክርስቲያን ያመጣው ቀውስ እንዴት ነው መታረም ያለበት? አሁን ብዙሃኑ የኢትዮጵያውያን አማኞች የግል ትንቢትን ያምናሉ። አዎ፣ እሱም ይመስለኛል የሚተነብይ ሰው አለ ሲባል ሰው የሚጋፋው ፍላጎቱ እምነቱ እንዳለ ያሳያል። ምናልባት አለቆቻቸው ወይም ደግሞ መሪዎቻቸው እንኳን ባይሄዱ ምዕመኑ ከቦታ ቦታ እየሄደ ነቢይ አለ በተባለበት ቦታ ተሰልፎ ከሌሎቹ 9 ሰዓት 8 ሰዓት የሌሎቱ ሄዶ ተጋፍቶ ትንቢት ይሰማል። ይሄ ፍላጎቱ እንዳለ ያሳያል። በእኔ እይታ እያንዳንዱ አጥቢያ፣ እያንዳንዱ ቤተ እምነት ወይም አጥቢያ ይሄን የትንቢት አገልግሎት በአግባብ ተለማምዶት ቢሆን ኖሮ ሰው ከሰልፍ ይድን ነበር። አዎ፣ ቅድም ያነሳኸው እሱን ነው። አሁንም የማነሳው እሱን ነው። አዎ፣ እሱ ስለሌለ ግን የተወሰኑ ልምምዱ ያላቸው ወንድሞች ወይም እህቶች ጋር ሰልፉ እኔ አንድ ጊዜ ፊልሙንም አይቻለሁኝ በቪዲዮ ተቀርጾ ለምን እንደተላለፈ ባላቅም፣ የሆነ ነቢይ ለመስማት ሲሄዱ እየተጋፉ ጉድጓድ ውስጥ የገቡ ሰዎች አይቻል። ልክ እንደ ሆስፒታል አንዳንድ ቦታ ወረፋ ይሸጣል። ድሮ ጥቁር አንበሳ ወረፋ ይሸጥ ነበር፣ ዛሬ እንዴት እንደሆነ አላቅም። ማለት ሌሊት የሄደው ሰው ወረፋውን ይሸጣል ጠዋት ለመጣው ሰው። ምን ነው ይህን ማንሳት የፈለግኩት? ፍላጎቱ አለ፣ ህዝቡ ይህን ነገር ይፈልጋል። እዚህ ጋር ግን ተያይዞ እንደው ማንሳት አለብኝ ብዬ አስቤያለሁ። ነቢያቶቹ የእግዚአብሔርን ጸጋ ወይም ትንቢትን ወደ መሸጥ መጥተዋል። አንዱ የሰው ጩኸትና ተቃውሞ ወይም በሌላው ጎን ያለው ይሄ ይመስለኛል። አንተ ብዙ ወጣት አገልጋዮችን በማበረታታት ምን ያክል ሰምተውሃል? ሌላ ነገር እንዳለ ሆኖ ለመምከር ተጠግተ ለማገዝ ጥረት እንዳደረግ አውቃለሁ። ግን ችግሮቹ ብዙ የተፈቱ አይመስለኝም። ለግል ትንቢት አገልግሎት ተቆጥሮ ሲከፈል በአይኔ አይቻለሁኝ። እንደምታውቀው የግል ትንቢት በጉባኤ ቢመጣም ከጉባኤ በላይ ግን ነቢዩ ለእያንዳንዱ ሰው እጅ እየጫነ ቁሞ የሚተነበዩ አገልግሎት ነው። ለዚህ አገልግሎት ተቆጥሮ ካሽ ሲከፈል በወሬ አይደለም፣ በአይኔ በብረቱ አይቻል። እንዲህ አይነቱ ከቃሉ የወጣ ልምምድ እንዴት ይታረም? እስኪ እዚህ ላይ ሀሳብ ስጠን። ምን እዚህ ያደረሳቸው እነዚያ ነቢያት?
በገንዘብ ወደ መሸጥ በዋጋ ተደራድሮ ወደ መሸጥ ተቆጥሮ የሚሰጠው በዚህ ምክንያት ነው። ተቆጥሮ ይሄን ያክል ነው የምፈልገው ተብሎ ያልዘለም ሰው ገንዘብ ይቆጥራል ማለት ነው። የተሰጠውን ዝም ብሎ የሚቀበል ይሆን እኮ ቆጠራ ማስፈልግም ነበር። ምን አደረሰው ተቆጥሮ ወደ መሸጥ? እንትኑን ስንዘጋ እንዲህ ነው የሚሆነው። ቁጭ አርገን የእግዚአብሔርን ህዝብ ገልጅነቱ ጀምሮ ገና ሲመጣ የእግዚአብሔርን ጸጋ እንዲለማመድ መቼም ለመፍረድ አይደለም። አሁን ያሉትን አብያተ ክርስቲያናት ለመፍረድ አይደለም። እኔም ከዛ ነው ያለሁት። አይደለም አንፈርድም። ወረ ለመፍትሄ ነው ምናወራው። ለመፍትሄ ነው ምንነገር። ምናወራው ለመፍትሄ ነው። ለመፍትሄ ነው። እኔ አሁን በሄድኩ ጊዜ ወደ እነዚህ ነቢያት ጋር በሄድኩ ጊዜ ተከሰሻለሁ። ለቤተ ክርስቲያኔ ተከሰሻለሁ። ሌሎች ናቸው። ሌላ አጥቢያ ውስጥ ነው የተከሰስኩት። የራሴ አጥቢያ ጋር አይደለም። በኋላ ክሱ ወደ አጥቢያዬም ደረሰ። አሰብኩ፣ ጸለይኩ። መምረጥ ነበረብኝና አይ እንደዚህ እናንተም በእኔ ምክንያት እንደዚህ መቸገር የለባችሁም። በቃ እኔን አውጡኝ፣ በቃ መጋቢነቴን ተረከቡ። እንደዚህ እስከ ማለት ደረስኩ። ለምንድን ነው የሆነው? ቁጭ አርገን ልምምዱን አሁን የኔ ቤተክርስቲያን ፔንቴኮስታዊት ነች። እንዲያውም የመጀመሪያዋ ነኝ ነው የምትለው እውነትም ነው። ደግሞ የውጭ እንትን ስላልነበረባት ሚስዮኖቹ በቀጥታ የከፈቷት ስላይደለች ከሚስዮኖቹ ጸጋውን የተቀበሉ ሰዎች ወንድሞች እነሱ ተገናኝተው የጀመሯት ስለሆነች በአገሩ በሙሉ በጣም ብዙ አጥቢያዎች አሏት። ፔንቴኮስታዊት ቤተክርስቲያን ነች። ግን እሷም ቢሆን በጣም ብርቱ ተጽዕኖ አለባት ከውስጥም ከውጭም። ስለዚህ እሷም እንኳን ሰብስባ እነዚህን ወጣቶች አሁን ወደ ጌታ ያመጣቻቸውን ሰብስባ በዚህ በጴንጤቆስጤ ልምምድ ዙሪያ ቁጭ አድርጋ ወደ ማስተማር አልደረሰችም፣ አላደገችም። ወደ ሌላ ወደ ተለመደው ኖርማል ተደርጎ ሁሉ ወደ ተቀበሉት አሰራር ውስጥ ነው የገባችው። ለምን? እሱ ነዋ፣ በቃ ተጽዕኖ እሱ ነዋ፣ ብርቱ ነው ተጽዕኖ። ጴንጤቆስጤያዊነት ቢኖርም እንኳን ለጥቂቶች እንደው እግዚአብሔር ሞገስ በመሪዎች ፊት ለሰጣቸው እነሱም በጥንቃቄ ሁሉን ነገር የሚያደርጉ ምናምን ምናምን ተደርጎ ስፔሻል ኬዝ ተደርጎ ስፔሻል ፕሮግራም ተዘጋጅቶ እንደሱ ነው የሚለማመዱት። የተወሰኑ ሰዎች ብቻ የሚለማመዱ ተደርጎ ነው እንደሱ አይነት ነገር ነው ለተወሰኑ ሰዎች ብቻ የሚሰጥ ተብሎ ነው የሚታሰበው። በለው እንደሱም ብትለው ያስኬዳል። which is not right ለምን መሰለ 8000 ሰው ባለበት አጥቢያ ተንባዮቹ 3 እና 4 አይሆኑ። ግን ቤተክርስቲያኗ በፔንቴኮስታል ስም ነው የምትጠራው። አዎ በአጠቃላይ ሳቢያችን እግዚአብሔር ይሰጣል ብንልም ግን ሁላችን ያን የማድረግ ብቃቱ አለን ብለን አናምንም ነው ያልከኛለህ። ወደ ጴንጤቆስጤያዊነት ከመጣህ አንድ ጥቅስ ላንብብልህ። አንደኛ ቆሮንቶስ 14 ቁጥር 31 ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። ሁላችሁ ምን ማለት ነው? 8000 አጥቢያ ምእመናን ላሏት አንዲት አጥቢያ ሁላችሁ ማለት ምን ማለት ነው? 8000ዎቹ ማለት ነው ትንቢት ልትናገሩ ትችላላችሁ ይላል። ኮንፊውዥን ደግሞ እንዳይፈጠር ደግሞ የነቢያትን መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም ይላል ጳውሎስ። የቆሮንቶስን ቤተክርስቲያን ነው በካሪዝማቲክ ስጦታዎች አካሄድ አፈጻጸም ምናምን ያሰለጠናት እሱ ነው ያሰለጠናት። እኛንም ያሰለጠነን እሱ ነው። ሌላ መሄጃ የለንም። አንደኛ ቆሮንቶስ ነው እንግዲህ በዚህ ጉዳይ ላይ በደንብ የተጻፈው መጽሐፍ። በካሪዝማቲክ ጊፍትስ ላይ ከ27ቱ መጽሐፍት ውስጥ አንደኛ ቆሮንቶስ ነው። መጽሐፉ ሁላችሁ ትንቢት እንትናገሩ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። ፖሲብል ነው የሚለው። ስለዚህ አሁን ግን እሱን እያደረግን ስላልሆነ አዎ ለምንድን ነው ያላደረግነው? እኔ ወደ ጌታ ስመጣ መቼም የእግዚአብሔር ምህረት ነው እንጂ ምንም ለሁላችንም የእግዚአብሔር ምህረት ነው። እውነት በሰው በራሱ ምናምን ደህንነትን መቼም ሊያገኝ እንደማይችል እናምናለን። እግዚአብሔር ነው በጸጋው ወደኛ የመጣው። እኔ
ትንሽ ቅዱሳን ጋራ ትንሽ ቅዱሳን ጋራ ህብረት ማድረግ ጀመርኩ። ጥቂት ሰዎች 6 7 እንደዚህ የምንሆን ሰዎች ትልልቆች ሰዎች በእድሜ ምናምን በኔ ኩያም ያሉ ከኔም የሚበልጡ ምናምን እና ሰው በመንፈስ ቅዱስ ሲሞላ ያየሁ ጊዜ ሰው በልሳን ሲናገር ያየሁ ጊዜ አብደዋል ነው ያልኩት። በትክክል ሐዋርያት ሥራ ምዕራፍ 2 ላይ ያዩ ሰዎች እንዳሉት እነዚህ ጉሽ ወይን ጠጅ ጠጥተዋል ነው ያሉት አይደለም? እኔም ከኔ ጋር እዛ ጋር የነበርኩበትን ስብሰባ እብዶች መሃል ነው ያለሁት ነው ያልኩት። ጥያቄን አቀረብኩ ለወንጌላዊው ለሚያገለግለን ወንጌላዊ ተሾመ ወርቁ ይባላል አለ። አሁንም አዋሳ ሙሉ ወንጌል ነው ያለው። ጥያቄን አቀረብኩለት ምንድነው ይሄ ቅድም ያየሁት ምንድነው የሰማሁት? ሲሞል ተማሪዎች ናቸው፣ የሃይ ስኩል ተማሪዎች ናቸው። እኔም በእድሜ ከነሱ በጣም ብዙ አልበልጥም፣ ግን ምንም ቢሆን አግብቻለሁ፣ ሰራተኛ ነኝ ምናምን ምናምን እና ትንሽ ምራቅ ውጭ ያለው እንደነሱ አይደለሁ። እነሱ ልጅ ሲሞል ተነስቶ ግርግዳ በቦክስ ይማታል፣ ይዘላል፣ ያልሆነ ያሳያል። እና በቃ እነዚህ ጨርሶ ያበዱ ሰዎች መሃል ነው የገባሁት ነበር ያልኩት። እና ከስብሰባው ወጥቼ ሄጃለሁ። አልችል እዚህ ውስጥ መኖር አልችልም ብዬ ወጥቼ ሄጃለሁ። እንደምንም አባብለው ምናምን ሁሉ አቅቷቸው ሄጃለሁ ወደ ስራ። በኋላ ግን ተመልሼ መጣሁ። ስመጣ ያው ወንጌላውን አገኘ ጠየቅኩት፣ ምንድን ነው ይሄ ያልኩት። ከኢሳይያስ መጽሐፍ ይመስለኛል ጀምሮ ስለ መንፈስ ቅዱስ የተነገሩ ትንቢቶችን እያነበበ ወደ አዲስ ኪዳን ደረሰ። አዲስ ኪዳን ደርሶ መጥቶ ሐዋርያት ሥራ ምዕራፍ 2 ላይ ቆመ። ለመጀመሪያ ጊዜ በአዲስ ኪዳን መንፈስ ቅዱስ ሲወርድ በሰዎች ላይ የሆነውን ነገር ከሐዋርያት ሥራ ምዕራፍ 2 አነበበልኝ። ጉሽ የወይን ጠጅ ከናተላው ነው የጠጡት ለማለት ነው። በአማርኛው ቆንጆ አድርገው ነው የተረጎሙት። ሰክረዋል ነው ሌላው የሚለው። እነዚህ አማርኛው ግን ጉሽ የወይን ጠጅ ምን ማለት ነው? ያልጠለለ ያልጠራ ከናተላው እንደማለት አድርጌ ነው የወሰድኩትና ሰክረዋል ነው ሰዎቹ የሚለው። ጴጥሮስ ያን ዕለት የሆነውን ሌሎቹ የሆኑትን እዛ ሐዋርያ ሥራ ምዕራፍ 2 ላይ አንብቤያለሁ። እኔ ያልኩትን ታውቃለህ? ኦሪጂናሉን ክርስትና አገኘሁት ነው ያልኩት። ለምን እንዴት አስቤ ምን ብዬ ተመራምሬ አይደለም፣ ዝም ብሎ የነ ጴጥሮስን አሳየኝ። ዘለዋል፣ እንደ እብድ ቢሄብ አድርገዋል፣ ህዝቡም ደግሞ ሰክረዋል ብሏቸዋል። እኔ ያልኩት በቃ አገኘሁት፣ እነ ጴጥሮስ ያመኑትን ክርስትና አገኘሁት ነው ያልኩት። እኔ መንፈስ ቅዱስ አልተሞላሁም። ከዚያም በኋላ 5 ዓመት በላይ ቆይቼ ነው መንፈስ ቅዱስ የተሞላሁት። ብዙ ጊዜ ወስዶብኛል እኔ እንደውም። ስለዚህ እኔም ልበድ ብለህ ገባ? ልበድ ብዬ አይደለም፣ ልበድ ብዬ ክርስትና ይሄ ነው ብዬ ኦሪጂናሉ ክርስትና ይሄ ነው ማለት። እኔም ልበድ ስለ እኔም እንደ ሰካራሞች ሁሉ በቃ ኦሪጂናሉ ክርስትና ይሄ ከሆነ በቃ እኔ አይ ዋንት ቢ ዜር ብዬ በቃ ለመንኩ፣ ጌታን ለመንኩ ለመንኩ። በጣም ብዙ አስጠብቆኛል፣ ለጥቅሜ ነው እንኳን አስጠበቀኝ። በኋላ ግን እንዲህ ያደርጋል። ይሄ አንተ ቅድም ላልከው ጥያቄ ስመለስ ወደዚያ ስመለስ ይኸውልህ፣ ይሄ ዋና ነገር ነው የክርስትና። መንፈስ ቅዱስ ይመጣል፣ እሱ ይመራችኋል ወደ እውነት ሁሉ፣ ስለ እኔ ይመሰክራል ብሎናል ጌታ ኢየሱስ። እሱ መጥቷል አሁን መንፈስ ቅዱስ እና ስጋውያን የነበርነውን ሰዎች እንደዚህ የሆነውን ሰዎች ሁሉ ወደዚህ ድንቅ የሆነ ልምምድ ውስጥ እንዴት ነው የሚያስገባን? ከራሳችን ባህሪ አንጻር፣ ከራሱ ፕሮግራም አንጻር፣ ከባህሉ ከምንኖርበት ባህል አንጻር፣ ከባክግራውንዳችን የትምህርትም የምንም ባክግራውንድ አንጻር እንዴት አድርጎ ሰርቶ ነው መንፈሳዊ ሰዎች ክርስቶስን የምንመስል ሰዎች አድርጎ የሚያወጣን ከፋብሪካው ብዬ ሳስብ፣ በዚህ ልምምድ ውስጥ ነው እንደ ሰካራምም የተቆጠርን፣ እንደ ሰካራምም ቢሄቭ እያደረግን እውነትም ሰካራሞች እየመሰል እንደዚህ ባለ ሁሉ ውስጥ ነው እየሰራን እያበጀን እየቀረጸን ወደዚያ ወደሚፈልገው መልክ የሚያደርሰን። እዚህ ጋር ጥያቄ የለኝም ጋሽ በቄ፣ ይስማማኛል፣ ተስማምቶኛል። እንኳን አንተም የዛን ጊዜ ጥያቄ ጠየቅ፣ እንኳንም እውነተኛውን እምነት አገኘ። አሁን ጥያቄን ያልመለስክልኝ በአጭሩ መለሰልኝ እንድንሻገር የምፈልገው በዚህ እንቅስቃሴ ፔንቴኮስታል በሆነው እንቅስቃሴ ውስጥ ጸጋን መሸጡ ለምን መጣ? በቀጥታ መለስ። አንተ ልጆች ወልደሃል፣ አዎ፣ አሳድገሃል። አሁን ስንት ዓመታቸው ነው? 20 ምናምን 20 ምናምን። እንዴት አድርገህ አበቃቸው ለሰውነት?
በሁለት አመቱ በአንድ አመቱ ልጅህን እንዴት አርገህ የቤተሰቡ አባል እንዲሆን ከናንተ እንትን ጋራ የራሱን ልጅነት ህፃንነት መናምን አጣጥሞ አብሮ መሄድ እንዲችል እንዴት አደረከው? እርግጥ ነው አልጮሜ እንዳላው ቃለው ቁንጥጥም ሳይኖር አይቀርም ኩርኩምም ሳይኖር አይቀርም የቃል ተክሳጽም ሳይኖር አይቀርም ግን ሌላም ደግሞ ነገር የነበረ ይመስለኛል አስተማርከው ትምርት ቤት ላከው ቤትም አስተማርከው መከርከው አንዳንድ ቦታ እጁን ይዘህ ሄድክ ምናምን እንደሱ አድርጋህ አሁን የደረሱበት አደረስ በመንፈሳዊ ኤግዛክትሊ እንደዚህ ይመስለኛል እነዚህ በጌታ የሚወለዱትን ልጆች በዚህ መንፈሳ በጣም እኮ ከባድ ልምምድ ሆኖ አዲስ ልምምድ ሆኖ በዚህ ልምምድ ውስጥ እጃቸውን ይዘን አብረናቸው ቁጭ ብለን አብረናቸው እንደዛ አድርገን ይመስለኛል ማሳደግ ያለብን እሱን ስለነሳናቸው እድል ስለነሳናቸው ደግሞ አማራጩ በዙሪያቸው ስላለ ድሮ እንኳን በሌለበት ጊዜ የለም ምንም ማረጋ አይቻልም የለም እኔ በመጣሁበት ዘመን አልነበረ በኋላ ነው የመጣው ግን አሁን እነሱ አማራጭ አላቸው መጽሐፍ ያነባሉ ቪዲዮ ያሉ በውጪ ቤትም አገር በኮሪያ የሚደረገውን ያሉ በናይጄሪያውን ያሉ ምኑን ያሉ ምናውን ብዙ አማራጭ አላቸው እኛም እዚህ ደግሞ ቁጭ አርገን ይሄ ነው እንዲህ ነው የሚደረገው ይሄኛው እንዲህ ያለ ችግር አለው ይሄ አላልናቸውም አላሳየናቸውም ምን ምርጫ አላቸው ስለዚህ ተጠያቂዎቹ የቤተክርስቲያን መሪዎች ናቸው ያልከናቸውና ያለ ጥርጥር እኔም ነኝ አንተም ነህ አንተ አይደለም መሪው አንዱ እኔም አይደለሁ አንዱ መሪው ተጠያቂ ነን አላሳየናቸው መንገድ አልመራናቸው በእሾህ ውስጥ ለቀቅናቸው በቆንጥር ውስጥ ዝም ብለን ሰደድናቸው አብረናቸው እጅ በዚህ ጋር ተሄደ እና በዚህ ጋር ነው ብለን ምናምን ባፍን ባንናገር በድርጊት ምናምን አላሳየናቸው እዚህ ጋር ነገር ላንሳለት እሺ የመሪዎቹን ድርሻ እንወሰድ እነሱ ስለመምራት ፈቃደኛ ናቸው ባንተ ተሞክሮስተ መንግስት አሳያቸው በዚህ ሂዱ በዛ ወጡ በዚህ ስትላቸው አንተ መጨረሻ ላይ አገልግሎትክን ሳይቀር መስዋዕት አድርገ ለማገስ ስትሄድ ፍሬ አገኘ እስኪ እሱን ተመልካቾች እንዲማሩበት ፍሬ ቢስ ሆንኩ አልልም ግን ፍሬ ቢስ ሆኛለሁ አልልህም ፍሬ ቢስ ሆነኛለሁ አትለኝም አይባልም ግን የምትፈልገውን ፍሬ አገኘ ወይ ነው ለምን ያንተን ድካም ያንተንም ጥረት ሁላችንም ስለምናቅ ያደባባይ ሚስጥርም ስለሆነ ምን ያክል ፍሬያ ነው ምን ያክል ፍሬ አብርታል? እሱን ንገረን። እንግዲህ ይኸውልህ ፍሬው እንደምታውቀው አንተ የሚመዘዘ ነው። በኋላ ነው መጨረሻ ላይ ነው። በሰማይ ቤት አትለኝም። በምድርም ቢሆን መጨረሻ ላይ ነው። ምልህ እኔ እኮ ትናንትና እኮ ነው አሁን 6-7 ዓመት ነው እንትን ካልኩ። በሰባት ዓመት ፍሬ መቁጠር ጋር ልንደርስ አንችልም። መጽሐፍ ቅዱስ እኮ ፍሬ በአራት ዓመት ማየት እንደሚቻል ይነግረናል። አዎ እንግዲህ እንደ መጨረሻው ለፍሬ የሚጠበቅ አንድ መጽሐፍ ቅዱስ ላይ ያለችውን በለስ ታቃታላል። ክርስቶስ ስለ በለሷ ሲናገር በምሳሌ ተንከባከብኳት፣ ውሃም አጠጣኋት፣ ሁሉንም ነገር አደረግኩላት፣ ነገር ግን ፍሬ ስላላገኘሁባት ልቆርጣት ነው አለ አይደል? ማለት ፍሬ የሚጠበቅበት ጊዜ አለ ማለት ነው። እዛ ቦታ ላይ እንኳን አሁን ይሄ አሁን ያልኩ እንኳን ታሪክ ላይ ስንሄድ ከሶስት እስከ አራት አመት ነው የሚጠበቀው። ሰባት አመት ትልቅ ጊዜ ነው ማለት ነው ፍሬ ለማየት። እሱ እንግዲህ ይሄው ጌታ እንደሱ ሊል ይችላል ስለሚያውቅ ሁሉን ስለሚያውቅ ነው እሱ ልቆርጣት ነው ማለት ይችላል። ጋሽ በቂ አሁን እኔ ፈለኩት ቁረጠው ሳይሆን አጭር መልስ ስጠኝ ነው የምትለው። አይደለም እኔ ፈለኩት እይታውን ነው እንደው ራስክንም እንድትከላከል አይደለም እነሱን መከላከል አይደለም አላማችን። ግን ፍሬ አግኝተህ ከሆነ በዚህ መንገድ ፍሬ አግኝታለሁ ትለናለ ቀጣዩ ትውልድ ይቀጥለዋል ያንተን ተሞክሮ። ፍሬ ደግሞ እንዳታገኝ ያደረከው ድካም ሌሎች አማራጮች ደግሞ እንድታዩ እንድናነሳ ብዬ ነው። ለምን ያንተን ውሳኔ አቀዋለሁኝ ቤተክርስቲያን ሂደህ ከዚህ በኋላ መወሰን ነበረ በወቅቱ በቃ እኔ የቤተክርስቲያን ያለኝን ኃላፊነት ላስረክብና ነፃ ሰው ሁኜ አሁን የተነሱትን አገልጋዮች ላግዝ ማለት ጥሩ ነው። እኔ እንደ አንድ ግለሰብ ብዙ አይቆረቆረኝም። ነገር ግን ይሄ ድካም ይሄ ውሳኔ ፍሬ አፈራ ወይ አልኩህ እኮ መለስኩ። አንተ በጣም ፍልፍት ምናምን ባይነህ እንደዚህ ሆነህብኝ ነው እንጂ ፍሬ ቢስ አልሆንኩም ብያለሁ። ፍሬ ቢስ አልሆንኩም። ዘመኑም ደግሞ አጭር ነው። ይኸውልህ ከክርስቶስ ጋር የነበረውን ቶማስን ወሰደው
ቶማስ በጣም የምወደው ካራክተር ነው። ቶማስ መንታ ማለት ነው የስሙ ትርጉም። ሆን ብሎ ነው ጌታ የጠራው መንታ። ዲዲሞስ ነው በሌላው ቋንቋ፣ በሌላ ቋንቋ ዲዲሞስም ያው መንታ ማለት ነው። ሁለት ነው ሰውየው፣ አየኸው፣ ሰውየው ሁለት ነው። ጌታ ያውቀዋል። የትንሣኤ ዕለትም እንኳን አንድ አልሆነም፣ በሳምንቱ ነው አንድ የሆነው። የትንሣኤ ዕለት እኮ ከወንድሞቹ ተለይቶ ሄዷል። እሱ አልነበረም፣ ትንሽ ዞሮበታል፣ የሰማው ነገር ምናምን ዞሮበታልና ጥሎ ሄዷል። በኋላ ያው ጌታ መጣ እኮ እኛ መካከል መጣ፣ አየነው እኮ እንደዚህ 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 አሉትና በሳምንቱ ሂ ወስ ዴር። ዳግመ ትንሣኤ የምንለው ለኢትዮጵያውያን ኢትዮጵያውያን ዳግመ ትንሣኤ አለን፣ እኛ ዳግመ ትንሣኤ አለን የምናከብረው ዳግመ ትንሣኤ። እና እንደ ቶማስ ነን ማለት ነው። እኔም እንደሱ ሆናለሁ፣ ምረዳቸውም ሰዎች እንደሱ ሊሆኑ ይችላሉ። እና ቶማስ ግን ጠብቀኝ ነው በሳምንቱ በሳምንቱ አመነ። መቼም በሳምንቱ አመነ። ባለቤቱ ራሱ እንዴት ያለ መንገድ አብሮት እንደሄደ ተመልከት። ለሱ ነው የተገለጠው ያንለት ብዬ ነው ማምነው። ቶማስ አለው ሲገባ ሰላም አለና ሁሉንም ሰላም ለሁሉ ለእናንተ ይሁን ብሎ ቶማስ በልና ና እጅህን አምጣ እዚህ ይሁን ና በጎኔ ደግሞ አስገባው። ለማናቸውም እንደዚህ አላደረገም ለማናቸውም። እና ያስገባ አይመስለኝም ቶማስ ጣቱን ጎኑ ጦሩ ይበሳው ጋር ያስገባ አይመስለኝም። አለቀ በቃው በቃው ጌታዬ አምላኬ ብሎ በቃ ሰገደ በቃ። እና እግዚአብሔር እንደዚህ አልፎ ለሌሎቹ ካደረገው አልፎ የሚያደርግላቸው ሰዎች አሉ። ለኢትዮጵያውያን እንደሱ ያደርግልናል ብዬ ነው በጣም ተስፋ የማደርገውና ፍሬቢስ አሉ። ጊዜውም ገና ነው፣ ትንሽ ነው። እንጠብቅ ነው የምትለኝ? እስከ ሞት ድረስ እንጠብቃለን። እረዳለሁ ጋሽ በቄ፣ ያው ሌሎች እንዲማሩበት ሌሎችም ደግሞ እንደዚህ አይነቱን ልብ፣ ምክንያቱም እግዚአብሔር ቀድሞ መንገድን ካሳየን ከኛ የሚጠብቀው ለሌሎች መንገድ እንድናሳይ ነው። ስለዚህ ማንበብህ፣ ማጥናትህ፣ በጉዳዩ ላይ ጊዜ ወስደህ ከእግዚአብሔር ጋር መቆየትህ ሌሎችን እንድታግዝ ዋጋም እንድትከፍል አድርገዋል። ይሄ የሚበረታታ ነው። ስለዚህ በአንተ አሁን በምትለኝ ፍሬ ቢስ አይደለሁም፣ ግን የሚገባውን ፍሬ ባላገኝም ወደፊት አገኝ ይሆናል። ልጆቼ ያጭዱት ይሆናል፣ ልጆቹ ያጭዱት ይሆናል። ምንም ይሆናል። እኔም ከንቱ አይደለሁም ነው የምትለኝ? እስማማለሁ በዚህ። ያው ልጨምርልህ አንድ ነገር ልጨምርልህ። እሺ ጨምርልኝ። ኦራል ሮበርትስን ታውቀዋለህ? አዎ፣ በታሪክ በዚህ በፔንቴኮስታሉ ዓለም ትልቅ ሰው ነው። የእውነት የእውነት ትልቅ ሰው ነው። በመቶ ሺዎች ይቆጠራሉ በእጁ የተፈወሱ ህሙማን። በጣም ትልቅ ሰው ነው። ግን ወደፊት እግዚአብሔር እንዴት አድርጎ ያችን ወለምታ ያችን ስብራት እንዴት አድርጎ ይጠግናት እንደሆነ አላውቅም። ግን የምትጠገን ትመስለኛለች፣ ይጠግናታል እግዚአብሔር ብዬ አምናለሁ። አንድ ጊዜ የጸሎት ጊዜ ወስዶ በጌታ ፊት የጸሎት ጊዜ ወስዶ የስንት ቀን እንደሆነ አላውቅም፣ ሳምንት ይሁን እንደዚህ ምናምን በጌታ ፊት ቆይቶ ኦራል ሮበርትስ ዩኒቨርሲቲ በሚሰራ ጊዜ ይሁን ሆስፒታሉን በሚሰራ ጊዜ ይሁን አላውቅም፣ ይሄ በፈውስ በጣም የታወቀ ሰው ሆስፒታል ለመስራት ተነሳ። ሆስፒታል በሕክምና ማለት ነው፣ በሙያ እሱን በሚሰራ ጊዜ ይሁን አላውቅም፣ ብቻ የፋንድ እጥረት አጋጠመው። የፋንድ እጥረት አጋጠመውና ወደ ጸሎት ገባ። ሬይዝ ማድረግ ያለበት ፋንድ አለ፣ አማውንቱ ይታወቃል፣ ይህን ያህል ሚሊዮን ምናምን የሚል እና እሱ ሚሊዮን አልሞላለት እና በኋላ አንድ ነገር እንዳደርግ ጌታ አዘዘኝ ነው እሱ የሚለው፣ ገንዘቡን ለመሙላት ማስታወቂያ ተናገር የሆነ ነገር አሁን ጠፍቶኛል፣ ዝርዝሩ ነገር ጠፍቶኛል፣ ሽማግሌ ስለሆንኩ ችግር የለውም ጋሽ በቄ ብቻ ተሰማ በቃ ገንዘቡ አልሞላልኝም፣ ጌታ ሬዝ አርግ ያለኝ ፈንድ ይሄን ያክል ነበረ አልሞላልኝም ብሎ ተናገረ። እና የሆነ ሰው አንድ ሰው ይሁን ሁለት ሰው አሁንም ረስቻለሁ፣ እገልሃለሁ ብሎኛል፣ ይሄንን ፈንድ ሬዝ ካላደረክ እገልሃለሁ ብሎኛል ጌታ አለ። ፈንዱን ደግሞ ሬዝ ሊያደርግ አልቻለም። ስለዚህ የሰሙ ሰዎች ይሄንን በቃ ገልሃለሁ ብሎኛል ጌታ ገንዘቡ ስላልሞላልኝ
ይሄንን ካልሞላ ገላህለው ብሎኛል ብሎ በይፋ ስለተናገረ አይ ጌታ ከመይገልህ እኔ ሰጣሃለሁ ብሩን ብለው አንድ ሰው ይሁን ሁለት ሰው አላውቅም አላስታውስም ሆነስትሊ ጠፍቶኝ ነው ሜሞሪ ያስቸግረኛል አሁን እና ሰጡት ብሩን ሰጡት ጎደለኝ ያለውን ብር ሰጡት እና አሁን ኦራል ሮበርትስ ህይወት ላይ በጣም ትልቅ ጥቁር ነጥብ ተደርጎ በአገልግሎቱ ላይ የሚነሳው ነገር ይሄ ነው የእግዚአብሔርን ስራ ለመስራት እግዚአብሔር ራሱ ይሄን ያህል ብር ካላመጣህልኝ አንተ እገልሃለሁ አለው እንዴት ሊሆን ይችላል እግዚአብሔር እንዴት እንደዚህ ያደርጋል ብናም ብለው አፈርዲኔ ነው የሚያበሉት ያሉት እኔ እንደዛ አልልም እንደዛ አልልም ኦራል ሮበርትስም ዋሾ ሰው አይደለም ትልቅ እግዚአብሔር ሰው ነው ብዙ ነገር እግዚአብሔር የሰራበት ሰው ነው ያላወቁት ነገር ሊኖር ይችላል ያልገባኝ ነገር እሱም እንኳን ያልገባው ነገር ምናልባት ይኖራል ለምን እንደዚያ እንደሆነ አላውቅም እግዚአብሔር አንድ ቀን ይገልጠው ይሆናል እንጂ አሁን ኦራል ሮበርትስ ላይም እንኳን እኔ እንደዚህ ጣቴን ቀስሬ አንተ ዋሾ አንተ አስተኛ ደሞ እግዚአብሔር ካንተ ነው ብር የሚለምነው ብር ሬዝ አርግልኝ ብሎ አንተ ያለዛ ገልሃለሁ ይላል ጽም አያረጋውም ይሄንን አንተ ነህ የቃጀው አልልም እስካሁን ድረስ አላልኩትም እንደሱ ብዬ አላውቅም ያልገባኝ ነገር ይኖራል እሱም ራሱ እንኳን ያልገባው ነገር ይኖር ይሆናል ብዬ ስለማስብ ማለት ነው የትንቢት አገልግሎት ወይም ደግሞ የፔንቴኮስታል እንቅስቃሴ ፈተና ገጥሞታል አዎ ተግዳሮት ገጥሞታል ከዚህ ላይ ደግሞ በተለይ የነቢያት አገልግሎት ትልቅ ተግዳሮት ገጥሞታል እንዴት ነው ይህ የነቢያት አገልግሎት በቤተ ክርስቲያን እንደገና ቦታ እንዲያገኝ ተገቢው ቦታ እንዲያገኝ ምንድነው መደረግ ያለበት እንደ ሰው እንደ ቤተ ክርስቲያን መሪዎች እንደ መመን የሚታይህን ነው እግዚአብሔር የሚያደርገው ነገር ነው ግን እኔ ሳስብ በሰው ተገፍቷል ብዬ ስለማስብ ቤተ ክርስቲያን ቅድም እንዳልከው በችግሮች ምክንያት ጸጋውንና እንቅስቃሴውን ገፍታለች የሚል ሳቢ አለ እና ይሄ ነገር ዳግም የትንቢት አገልግሎት እና ዳግም የጸጋ ስጦታ በሙላት በኢትዮጵያ ቤተክርስቲያን እንዲሰራ ምንድነው መደረግ ያለበት? ቆንጆ ጥያቄ ነው። ኤፌሶን ምዕራፍ 4 እንደሚናገረው ስለዚህ ስለ አምስቱ ኦፊሶች የሚናገረው ቻፕተር ነው እሱ ምዕራፍ እነዚህ አምስቱ የአገልግሎት ቢሮዎች በቦታቸው ሳይሆኑ በጸጋቸው ሙላት ሳያገለግሉ የክርስቶስ አካል ወደ ሙላቷ ትደርሳለች ብዬ አላምን እሷ ወደ ሙላቷ ሳትደርስ ደግሞ ጌታ ኢየሱስም ዳግመኛ ሊመጣ አይችልም እኔ እንደዚህ ነው የማምነው ለምን መሆን ያለባቸው ነገሮች አሉ መሆን ያለባቸው እነሱ ነገሮች የሚሆኑት እነዚህ አምስቱ ኦፊሶች በቦታቸው ሆነው የተሰጣቸውን ተግባር ሲፈጽሙ ነው አንድ ነገር አሁን ጣልቃ የመግባት ፍላጎት አልነበረኝም በተለይ አሁን ላይ ንግግሬ አስገባኝ ለምን መሰለጋሽ በቄ አምስቱ ኦፊሶች ዛሬ እኮ በቤተክርስቲያን አምስቱም አሉ አንድ አንድ ቦታ ላይ ግን ተግባር የለም አለልም አይ ኖ ኖ ምን ማለት አለ ማለት ትችላለህ አዎ እኔን እየጠየቅኩ ያለሁት ጥያቄውን ማለፍ ትችላለህ እኔ እያልኩ ያለሁት ለምን መሰለህ ልከሳቸው አይደለም አዎ እኔ ማንንም የመክሰስ አላማ የለኝም የዚህ ፕሮግራም አላማ ምሱ አይደለም አውቃለሁ እኔ ቢሆን ኖሮ እኔ አልመጣም ነበር አንተ ማትመጣም ነበር አብሬህ ለመክሰስ ሌሎችን አልመጣም ነበር አላማችን ምንድነው ችግሮችን ነክሰን በእግዚአብሔር ቃል መሰረት መፍትሄዎችን የጋራ ማምጣት ስለሆነ ነው ምን ተባበረው አምስቱ ኦፊሶች እኔ በደንብ እንድትሄድበት ፈልጌ ነው እንድትጨምር ፈልጌ እሺ አምስቱ ኦፊሶች በትክክል ካልሰሩ የቤተክርስቲያን ሙላት አይመጣም ለምን በዛው ክፍል ላይ ምንድነው የሚለው ለማነጽ አይደለም የሚለው ለመገንባት ግን ቤተክርስቲያን ውስጥ አንዳንድ ጊዜ አንዳንዴ አራቱን ኦፊሶች እናገኛለን አንዳንድ ቦታ ላይ
አንዳንድ ቦታ ደግሞ በአምስቱ ኤፌሶች የሚጠሩ ሰዎች አሉ፣ ግን የሚፈለገው ውጤት የለም። ልክ ነው። ለምን ጋሽ በቄ? ለምን የኔን ጥያቄ እያስጣልከኝ፣ የራስህን ጥያቄ አፌ ውስጥ እየጨመርክ ይቅርታ ይቅያለሁ። ተቀብያለሁ። እነዚህ ኦፊሶች እዛው ላይ የክርስቶስ የራሱ ኦፊሶች ናቸው። ሐዋርያው እሱ ነው፣ ነቢዩ እሱ ነው፣ ወንጌላዊው እሱ ነው፣ መጋቢው እሱ ነው፣ አስተማሪው እሱ ነው። ዋናው አምስቱም የእሱ ናቸው። ግን አምስቱንም ደግሞ በቤተ ክርስቲያን ውስጥ አስቀምጧቸዋል። መጽሐፉ እንደሚለው ሰጠ። ኤክስቴንሽንስ፣ የእሱ ኤክስቴንሽንስ አሉ። ሐዋርያው አሁን ካለ ሐዋርያው የእሱ ኤክስቴንሽን ነው፣ የእሱ አገልግሎት ኤክስቴንሽን ነው። ነቢዩም እንደዛ ነው፣ አስተማሪውም እንደዛ ነው፣ ወንጌላዊውም እንደዛ ነው፣ እረኛውም እንደዛ ነው። እና ብዙ ጋር ሳልሄድ በኤፌሶን አራት ላይ ብቻ ተመስርቼ የእነዚህን ኦፊሶች አገልግሎት ላንሳ። ቁጥር 12 ምዕራፍ 4 ቁጥር 12 ጀምሮ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። አሁን ስለ አንድነት ቅድም ስናወራ ነበር። ፔንቴኮስታሎች ፔንቴኮስታልስ ሆነው እንደዚህ እያሉ እንዴት እንደዚህ 30 ሺህ ይሆናሉ? እንዴት ወደ አንድነት አይመጡም? እንዴት አንድ ዶክትሪን አይኖርም? አንድ ዶክትሪን ነው ያላቸው፣ ግን እነሱ 30 ሺህ ናቸው። እንዴት እንደዚህ ይሆናል ነው የምትለኝ የነበረው። ይመልሳል፣ ይሄ ክፍል ይመልሳል። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። ይሄ ነው የሚያመጣን ወደ አንድነት፣ የእግዚአብሔርን ልጅ ማመን፣ ከዛ ደግሞ ማወቅ። ኢየሱስን አላወቅ ነውም ገና፣ እንደዚህ ነው የማምነው እንደሚገባ አላወቅ ነው። ትንሽ ነገር ስለ እሱ እናውቃለን። እዛ ጋ ትንሽ ነገር አለ፣ ግን እሱን በሙላት እርግጥ ነው በሙላትም ደግሞ ልናውቀው አንችልም። እሱ አምላክ ስለሆነ መለኮት ስለሆነ ሰው መለኮትን ፈጽሞ ሊያውቀው አይችልም። ግን በቤተ ክርስቲያን ደረጃ ሊታወቅ የሚገባውን ያህል አላወቅነውም ማለቴ ነው እንጂ ፈጽመን ልናውቀው እንችላለን ማለቴ አይደለም። በማመንና በማወቅ ወደሚገኝ አንድ ሙሉ ሰውም ወደ መሆን ሙሉ ሰው ወደዛ እንደደረሰን አላምንም እኔ ገና ነን ይቀረናል። ሙሉ ሰው አሉ ሙሉ ሰው ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ይላል። ይህን አገልግሎት የምናገለግለው ወደ ሙላቱ ልክ እስክንደርስ አልደረስንም። ከዛ ቤተ ክርስቲያን እስክትደርስ ድረስ ጌታ ዳግመኛ ይመጣል ብዬ አላምን። ምልክቶቹ ስለተፈጸሙ የኤፍራጥስ ወንዝ ስለደረቀ የሆነ ነገር ስለሆነ ኢራን እስራኤል ላይ ምናምን ስለተኮሰች ምናምን የጌታ ዳግም ምጻት ይሆናል ብዬ አላምን። የጌታ ዳግም ምጻት የሚሆነው ለቤተ ክርስቲያን ወደዚህ ወደ ሙላቱ ልክ ስትደርስ ነው። አልደረስንም። ወደዛ ማድረስ አለብን ቤተ ክርስቲያን። እንደሱ የምናደርገው ዝም ብለን ይሄ ግርግሩን ሆያ ሆየውን ምናምን በጣም ቀንሰን የክርስቶስን ደቀ መዛሙርት ማፍራስ እንችል ነው። ቁጭ ብለን እነሱ ላይ ጊዜ ወስደን ቁጭ ብለን እነሱን ክርስቶስን ወደ ማወቅ ወደ ማመን ከዛ ወደ ማወቅ ወደ ሙላቱ ልክ ወደ መድረስ በዚህ ስጦታዎች ሁሉ ነው ወደ ሙላቱ የምትደርሰው። በጸጋ ስጦታዎቹ ሁሉ ወደዛ ስናደርስ ይመጣል። ይሄ አንድነቱም ይመጣል። ስማችን የተለያየ ሊሆን ይችላል። አንድ ሊሆንም የግድ አይደለም። በተለያየ ስም እየተጠራን የተለያየ ልምምድ ምናምን እየተለማመድን ምናምን፣ ግን ሁሉንም እንደ እግዚአብሔር ቃል ስናደርግ ወደ ሙላቱ ልክ እንደርስ። የእግዚአብሔር ዓላማ እሱ ነው፣ ወደዛ ልክ እንድናድግ ነው ብዬ አስባለሁ። እና ትንሽ የራሴን አስተዋጽኦ እዛች ውስጥ አድርጌ ማለፍ እፈልጋለሁ። በጥሪ ታምናለህ? በጣም አምናለሁ። የራሴን ጥሪ ለይቼ ለመውጣት 20 ዓመት ወስዶብኛል። እያወቅኩ ጊዜውን ስለማላውቅ ጊዜውን በእርግጥ ለማወቅ 30 ደቂቃ መቅደም ስለማልፈልግ 30 ደቂቃ ወደኋላ መቅረት ስለማልፈልግ በጣም በራሴ ላይ ክሪቲካል ሆኜ ሁሉ ነገር ተሟልቶ ግጥም ሲል ነው ውሳኔ ያደረኩትና ለወርልድ ቪዥን ነበር ያን የምሰራው ደብዳቤ የጻፉ 20 ዓመት ወስዶብኛል። አምናለሁ በጥሪ በደንብ ነው ማምነው። አንድ ነገር ስለሚነሳ ነው ከአንተ ጋር ማንሳት የፈለግኩት። ብትችል በቀጥታ ብትመልሰው፣ ካልሆነ በአግድም መልሰው፣ ግን ጥያቄውን የመመልስ ግዴታ ይኖርብሃል።
በጥሪት አምናለ። በዚህ ዘመን ቤተክርስቲያን በተጠሩ ሳይሆን በተጠራሩ ነው መድረኮቻችን የተያዙት። ስለዚህ ቅድም አንተ የተመኘኸውን የእግዚአብሔርን ቃልን ማውጣት ያነበብክልንን ቤተክርስቲያን ወደ ፍጹም ሙላት ለማምጣት አዳጋች የሚሆነው ለዚህ ነው የሚሉ ወገኖች አሉ። በዚህ ሀሳብ ትስማማለህ? መቼም በቀጥታ መልስ ነው የምትለኝ። በቀጥታ ቀጥታ ያለ ይመስል ቀጥታ በሌለበት በቀጥታ እያልክ በጣም አስቸግረኛል። ቀጥታ የት አለና መጀመሪያ ልልህ አልፈልግም። ችግሮች አሉ፣ በዚህም ዙሪያ በጣም ብዙ ችግሮች አሉ። ዛሬ የምልህ ወደ አገልግሎት ሰው ለአገልግሎት ራሱን ሲሰጥ ጊዜውን ሲሰጥ ምናምን የሚያጠራቸው ነገሮች ሊያጠራቸው የሚገቡ ነገሮች አሉ። ብዙ ጥሪውን ራሱን ማጥራት አለበት። በጣም እርግጠኛ መሆን አለበት። ልቡ መሙላት አለበት። ክርስቶስ እንኳን ራሱ ባለቤቱ ምድር ላይ መጥቶ በጣም የሚያስደንቅ 30 ዓመት ወስዶበታል። 30 ዓመት በኋላ ነው። እርግጥ እሱ ያው ያውቃታል። ሞሎ ጊዜው ሞላ፣ የእግዚአብሔር ጊዜ ሞላ። በቃ ወጣ። አበደ ተብሏል። እና አሁን ያልከኝ ሰዎች የሚሉት ያለ ምክንያት አይደለም። ብዙ ምክንያት አላቸው። ግን ሁሉንም ደግሞ ምክንያት ባያደርጉት ጥሩ ነው። ሁሉንም ምክንያት ያደርጉታል፣ የራሳቸውንም ጨምሮ። ራሳቸው ላይ ሌላው ላይ የሚያሰምሩትን መስመር፣ ቀጭን መስመር ራሳቸው ላይ ቢያሰምሩ ደስ ይለኛል። ሰዎች ራሳቸው ላይ ዳኛ ነው ራሳቸውን የሚያደርጉት እንጂ ተከሳሽ አድርገውት ሰምቼ አላውቅም። ራሳቸውን ተከሳሽ አድርገው ሰምቼ አላውቅም። ዳኛ ያደርጋሉ። ብዙዎቹ ራሳቸውን ዳኛ ያደርጉና ሌላው ላይ ጣታቸውን ይቀስራሉ። እኔ ጥሩ ነው ይቀስሩ፣ የሚቀሰርበት ነገር ካላቸው አትቀስሩ አልላቸው። ግን መጀመሪያ በራስ ላይ ቢቀስሩ በጣም ጥሩ ይመስለኛል። በራሳቸው ላይ የሚነሳውን ጥያቄ ሁሉ መልሰው ጨርሰው ከዚያ በኋላ ወደ ሰው አስሩንም ጣት ቢቀስሩም ችግር የለኝም። አሁን ግን ብዙ እንደዛ አይደለም። ብዙ ሰው የራሱን አይነካም፣ ምንም አይነካውም። ሌላው ሰው ላይ ግን ይሄኛው በዚህ በክስ መንፈስ አይሆን የምናየው የምናወራው ስለ ቤተክርስቲያን አይደል? ስለ አካሏ ነው፣ በአካሉ ላይ ስላለው ችግር ነው። እና በዚህኛው አውድ እስኪ እንየው። እሱ እንዳለ እቀበላለሁ፣ ችግር የለውም። በዚህኛው አውድ እስኪ ምንድን ነው የምትለው አንተ ከጥሪ ጋር በተያያዘ? አሁን እንግዲህ የኢትዮጵያን ቤተክርስቲያን እንደው መቶ እንኳን ባለል 90%ን በብዙ መድረኮች አገልግልሃል፣ ብዙ ቦታ ስልጠና ሰጥተሃል፣ የኢትዮጵያን ቤተክርስቲያን በደንብ ታውቃለህ። አሁን ከተወሰነ ጊዜ ወዲህ የሚነሱት ክሶች የሉም የሚል ግምት ስላለህ ነው? አይደለም። ወይስ በቀጥታ መናገር ስላልፈለግ እንደው የሆነ ነገር እንድትል ነው? አንዳንዶቹን ክሶች ምናልባት ማንም ሌላ ሰው ከሚያውቃቸው የበለጠ እኔ ያውቃቸዋለሁ። እስኪ በእነሱ ላይ ሂስ አድርግ። አዎ፣ ግን አሁን እነሱን አንዳንዶቹ ክሶች ላነሳቸው አልፈልግም። ዝም ብለህ በድፍን ሾላ በድፍን መቼም ሰዎቹንም አንጠራም፣ መድረኩንም አንጠራም፣ ቤተ እምነቱንም አንጠራም። ግን አጠቃላይ መርሆች ላይ አውርተን እንድንሄድ ብዬ ቅድም እንዳልኩ የእኔ ልጅ፣ የአንተ ልጅ፣ የአንድ ሌላ ጎረቤቴ ልጅ፣ በስርዓት ያላሳደግነው ልጅ፣ ጊዜያችንን ኢንቨስት ያላደረግንበት ልጅ፣ ልምዳችንን እውቀታችንን ኢንቨስት ያላደረግንበት ልጅ፣ አብረነው ያልወደቀን አብረነው ያልተነሳን ልጅ፣ ስለ እርሱ ያላለቀስንለት ልጅ፣ ምንም ኢንቨስት ያላደረግንበት ያልደከምንበት፣ ዝም ብለን ልንቀጥፈው ብቻ አትክልታችን ውስጥ የገባን መሬቱን ሳንኮተኩትለት አረሙን ሳንነቅልለት ምንም ሳናደርግለት ብቻ የሆነ አንቱ የተባለ አገልጋይ እንዲሆንልን የጠበቅ ነው። ምንም ጥያቄ የለውም። አይሆንም፣ አንቱ አይሆንም። የእግዚአብሔር ጸጋም ቢሆን ሰውን አንቱ የሚያስብለው ደግሞ የሰው የአባት የእናት ኢንቨስትመንት ደግሞ አለ። የማይቀር ምትክ የሌለው ኢንቨስትመንት አለ። ይህንን ያላደረግንለትን ሰው ዝም ብለን እንደው እንትን እንዲያደርገው ፍሬውን እንደው እንዲያዥጎደጉደው
እንዲንጀረግ ብንጠብቅ who is at fault? ያ ሰው ነው ስታተኛ? ያ ሰው ነው ጥፋተኛ ወይስ እኔ ነኝ? እኔ ያም ሰው የጥፋተኛ ነው መቼም አይደለም ማለት አይቻልም። እኔም ኢኳሊ ጥፋተኛ ነኝ። ከየት ይመጣል ፍሬ? ከየት ይመጣል ፍሬ? እንዲቀልድ ነው እንዴ? ስለዚህ ያልዘራ ነው እናጭድም ያልዘራ ነው እናጭድም። መቼም እግዚአብሔር በምህረቱ ባለጠጋ አምላክ ስለሆነ ምህረቱን ያድርግልን እንጂ የኛ ልጆች ምናልባት ከአያቶቻቸው እንሻል ይሆናል ትንሽ ወንጌል በመስማታችን ጌታ ኢየሱስን በማመናችን በቤታችንም ማታማታ ከነሱም ጋራ ቁጭ ብለን ትንሽ እግዚአብሔር ቃል በማመባችን ትንሽ በመጸለያችን ከአያቶቻቸው በጣም እንሻል ይሆናል እንጂ እነሱን ለዚህ አሁን ለምንጠብቀው ለምናስበው ክብር ለማብቃት ግን አልደረስንም አልበቃንም ያልበቃንምና ብዙ የቀረ ነገር አለ ከኛ በእውነት። ስለዚህ ተጠያቂዎቹ ቀደምቶቹን እንደሚለውን እንወሰድ። እሺ አንድ ሌላ ነገር ላንሳና ከዛ ወደ ፍጻሜ እመጣለሁ። እሺ ለትምርት በተለይ ለቀጣዩ ትውልድ እኔ ከትልልቅ መሪዎችና ብዙ ልምድ ካላቸው ወንድሞች ጋር አባቶች ጋር ሳወራ እንደዚህ አይነት ጥያቄ አነሳለሁ። መጋቢ በቀለ ወልደ ኪዳን በህይወቱ ይሄን ነገር ባላደርገው ሚለው አንድ ነገር በውሳኔ ደረጃ ሊሆን ይችላል ሌላ። ይሄን ነገር ደግሞ በማድረጌ በአገልግሎቴም በህይወቴም ደስተኛ ነኝ የሚለው ደግሞ አንድ ነገር ስኪንገር። እኔ ያስካሁን ያልተናገርኩት ነገር ያስቀረሁት ይኖር እንደሆነም እርግጠኛ አይደለሁም። ለምን ያው እንደምታየኝ ለፍላፊ ነኝ ሁሉ ቦታ ነው ደሞ ምለፈልፈው ምንም እንትን የለኝም። ልዋም ላፌ ብዙ አድርጌ አላውቅምና ያለፈለፉት ነገር ያለ አይመስለኝም። ግን ጨምረ ደሞ ለፍልፍ ካልከኝ እኔ ስለራሴ እየገባኝ አሁን የመጣውን ከመጀመሪያው ይገባኝን ልልህ አልችልም። አይ እንዶ አሁን እየገባኝ የመጣው ህይወቴ በእግዚአብሔር እጅ እንደሆነች ሰላም ነው። ብዙ አመት ቆይቻለሁ። ኦርቶዶክስ ቤተክርስቲያን ነው ያደኩት። ቤተሰቦቼ እዚያች ቤተክርስቲያን ሰዎች ናቸው፣ አገልጋዮች ናቸው። አያቴ ደብተራ ነበሩ። አባቴ ደግሞ አገልግሎ እስከ በዲቁና እስከ ማገልገል ደርሶ መናምን በኋላ ትቶታል። እኔም በዲቁና አገልግያለሁ ጥቂት አመታት። ከዛ በኋላ ካሃዲ ነው የሆንኩት። ካሃዲ ሙልጭ ያለው ካሃዲ። ኮሙኒዝም አልመጣ ነገራችን ያን ጊዜ። እኔ ካድኩት በ55 ዓመተ ምህረት ነው። ኮሙኒዝም የመጣው 60 ውስጥ ነው። ከ10 ዓመት በኋላ ምናምን ነው ኮሙኒዝም ሶሻሊዝም ምናምን የመጣው። ከዛ በፊት ነው የካድኩት። በደንብ አስቤ ነው የካድኩት። አስቤ ይሄ ብቻ ነው የሚያዋጣው ብዬ ነው የካድኩት። በኋላ ከካድኩ በኋላ እስክክድ ምንም አላለኝም እግዚአብሔር። የመጣው ወደ እኔ ከካድኩ በኋላ ነው። ክጄ እንጂ አንድ አመት ቆይቼ እንደሆነ እርግጠኛ አይደለሁም። ኖ ክጄ ሳይሆን ከክህደቱ በ11ኛ አመቴ ነው ያመንኩት። በኋላ ሳየው ኢን ሪትሮስፔክት የኋሊት አይቼ እንትን ስለው ሁሉም ነገሮች በእርሱ ቁጥጥር ስር እንደነበሩ በእርሱ ምሪት ውስጥ እንደነበሩ ነው የገባኝ። ወደ ክህደት መሄዴን ጨምሮ እግዚአብሔር እንደነበረ መሪን ይዞ የነበረው አዲ ድራይቨር ሲት ተቀምጦ የነበረው የህይወቴን መሪ ይዞ ያሽከረክራት የነበረው ህይወቴን ራሱ እንደሆነ ወደ ማመን ነው የመጣሁት። ወደ ክህደት ሲሄድ ሁሉ ጨምሮ ያስካደኝ ሰው በመጽሐፍ ቅዱስ ቃል ነው ያስካደኝ። በጣም ወደዋለሁ ሰውየውን፣ በጣም አመሰግነዋለሁ። ሞቷል ሰውየው። አሁን ግን በተናገርኩበት ቦታ ሁሉ ስለ መዳኔ ስናገር ስሙን አነሳለሁ። ተሾመ ዳጨው ይባላል። ጅማ ነበርኩ እኔ ያኔ። እሱ ሰው የደጃዝማች ክፍሌ ዳዲ ፕራይቬት ሴክሬተሪ ነው። ትልቅ ሰው ነው።
ትልቅ ሰው ነው፣ ባለስልጣን ነው። እኔ ደግሞ የ11ኛ ክፍል ተማሪ ነኝ። እና እሱ ሰውዬ ጋር እንዴት እንደተገናኘሁ ለማስታወስም አስቤ አቅቶኛል። ከኔ ጋር የሚገናኝበት እንኳን ጓደኛ መሆን የምንገናኝበት መስመርም የለንም ጨርሶ። ግን ሰውዬው ሂ ቢኬም ፍሬንድ ቱ ሚ እና የመጽሐፍ ቅዱስ እንትኖች አንስቶ ቻሌንጅ አደረገኝ። አንዱ ያነሳው ያቺን ክፉና ደግ የሚያሳውቅ ፍሬ ያላትን ዛፍ በለሰዋ የምንላትን በኤድን ገነት ለምን ተከላት እግዚአብሔር? አዳምና ሔዋን ፍሬዋን እንደሚበሉ እያወቀ ጠይቆኝ ነው። ያውቃል ወይ ሁሉን ብሎኝ፣ አዎ ያውቃል ብየዋል። ሁሉን ያውቃል? አዎ ያውቃል። ታዲያ ለምን ተከለ? እንደሚበሏት እያወቀ ለምን ተከለ አለኝ። መልስ አልነበረኝም። አንዱ እሱ ነው። በኋላ ደግሞ ወደ አዲስ ኪዳን ደግሞ መጥቶ ጌታ ኢየሱስ ያቺ በለስ በራበው ጊዜ የሚበላ ሰውነቱ በጠየቀው ጊዜ በለሷን አየ። በሩቅ ቅጠሏ ተንዠርግጎ አየ እና ፍሬ ያገኝባት እንደሆነ ብሎ ሄደ ይላል። ፍሬ አልነበረባት። እንዲያውም ማርቆስ ነው ይመስለኛል የበለስ ወቅት አልነበረም ወቅቱ ይላል። ሲዝኑ አልነበረም የምታፈራበት። ያውቃል ወይ ይህንን እግዚአብሔር? ያውቃል። አዎ የበለስ ሲዝን ያውቃል። አዎ ያውቃል። ታዲያ ለምን ፍሬ ፍለጋ ወደ እሷ ሄደ? ፍሬ እንደሌላት እያወቀ በኋላ ረገማት። ደግሞ እንዴት ይረግማል? ዛፍ እንዴት ይረግማል? ያለ ወቅትሽ ካላፈራሽ ብሎ እንዴት ይረግማል? መልስ የለኝም። ምንም አላውቅም። መልስ አላውቅም። እና እነዚህ ሌላ አንድ ጥያቄም አለ። አሁን ትዝ አላለኝም። ሶስት ጥያቄዎች ጠየቀኝ። ለአንዳቸው መልስ አልነበረኝም። መጽሐፍ ቅዱስ አነባለሁ ብዬ ወሰንኩ። መጽሐፍ ቅዱስ በቃ እንግዲህ በኋላ መጽሐፍ ቅዱስ አነባለሁ። ይሄ መጽሐፍ ቅዱስ እንዴት ነው እንደዚህ ምናምን ብዬ ሃይ ስኩል ነው ያለሁት፣ ቦርዲንግ ስኩል ነው። ባሃኢዎች አሉ፣ ጀሆቫስ ዊትነሶች አሉ፣ አድቬንቲስቶች አሉ፣ ፕሮቴስታንቶች አሉ፣ ኦርቶዶክሶች አለን። እና ማንበብ አለብኝ መጽሐፉን ብዬ ዘፍጥረት ምዕራፍ አንድ ልክ ፊክሽን እንደማነበው ዘፍጥረት ምዕራፍ አንድ ቁጥር አንድ ጀምሬ በደዳሁን ላንብበው ልጨርሰው በሙሉ አንድ ገጽ እንኳን አልገለበጥኩም። እንኳን ልጨርሰው ምዕራፍ አንድ ውስጥ እያለሁ በቃ መጽሐፉን መጣል ነበረብኝ። መጣል ነው ይሄ ምን መጽሐፍ ነው ብዬ መጣል ነበር። ለምን? ቁጥር ሁለት ሶስት ላይ ነው የተሰናከልኩት። ብርሃን ይሁን አለ እግዚአብሔር ይላል። ብርሃን ይሁን አለ ይላል። ብርሃንም ሆነ ይላል። እግዚአብሔርም ብርሃኑ መልካም እንደሆነ አየ ይላል። የመጀመሪያው ቀን፣ ከዛ ሁለተኛው ቀን፣ ሶስተኛው ቀን እያለ አራተኛው ቀን ላይ ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ ይላል። ክሬዚ ነው አልኩኝ። ብርሃን የመጀመሪያው ቀን ነው የተፈጠረው። ጨለማ ደግሞ ከዛ በፊት ነበረ። ጨለማ ነበረ አይደለም? ምድር ባዶ ነበር ይችላል። ጨለማን በጥልቁ ላይ ነበረ ይላል። እግዚአብሔር ብርሃንን ፈጠረ። በመጀመሪያ ብርሃን ይሁን አለ። ብርሃንም ሆነ። ብርሃኑ መልካም እንደሆነ አየ። ጨለማውና ብርሃኑን ለየ ይላል። የመጀመሪያው ቀን ስራ። ፀሐይ፣ ጨረቃ፣ ከዋክብት ግን በአራተኛው ቀን። እንዴት? ምን ማለቱ ነው ይሄ መጽሐፍ አልኩኝ። ፀሐይ በሌለችበት፣ ጨረቃ በሌለችበት፣ ከዋክብት በሌሉበት ብርሃን ከየት ይመጣል? ይሄ መጽሐፍ አላነበውም ጭራሽ። ይሄ ምን አይነት መጽሐፍ ነው? እነዚህ ሁሉ ሃይማኖቶች ለካ ከዚህ ከአንድ መጽሐፍ የወጡት ያለ ምክንያት አይደለም አልኩኝ። መጽሐፉ ራሱ ቅዠታም ነው አልኩኝ። ሁሉ ኦርቶዶክስ ከዛ ነው የወጣው፣ ካቶሊክ ከዛ ነው የወጣው፣ ፕሮቴስታንት ከዛ ነው የወጣው፣ አድቬንቲስት ከዛ ነው የወጣው፣ ጀሆቫስ ዊትነስ ከዛ ነው የወጣው። ባሃኢዎችም እንኳን ይጠቅሱታል። ባሃኢዎችም የማውቃቸው ልጆች አሉ፣ ጓደኞቼ የሆኑ ምናምን። እነሱ ከመጽሐፉ ነው ችግሩ አልኩኝ ማለት ነው። በቃኝ አልኩ። አላነብም ይሄን መጽሐፍ አልኩ። ከየት እንዳመጣሁትም አላውቅም። ከሰው ተውሼ መሆን አለበት ያለት ያነበብኩት። በቃ አቆምኩ። ከዛ በኋላ 11 ዓመታት ይሄን መጽሐፍ አልገለጥኩትም። ካመንኩ በኋላ ነው፣ ወደ ማመን ስመጣ ነው የገለጥኩት። ሁሉን ነገር በህይወቴ ኢንጂኒሩ እንትኑ እሱ ነበረ። እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ አሁን የደረስኩበት አደረሰኝ። ህይወቴ በእርሱ እጅ ናት። የሚመራት የሚቆጣጠራት እሱ ነው ብዬ አምኜ ተቀብያለሁ። እስካሁን የሄድኩባቸውን መንገዶች ሁሉ ዊዝ ሂስ ኖሌጅ ዊዝ ሂስ አፕሩቫል ነው የሄድኳቸው። ከእንግዲህ በኋላ ምናልባት እንደ ድሮው ዝም ብዬ አልሄድም። ያኔ ዝም ብዬ የሄድኩትን ሁሉ በኋላ ሳየው እንደ በፈቃዱ ሆኖ አግኝቸዋለሁ፣ ጠቅሞኝ አግኝቸዋለሁ። ከእንግዲህ በኋላ ደግሞ የሚጠቅመውን የሚጎዳውን ለይቼ ስላወቅኩ በዚያ እያጣራሁ መሄዴ አይቀርም። ዝም ብሎ ማናቸውንም እርምጃ አልወስድም።
ግን ቢሆንም እንደዚህ ነው ህይወቴ እየተመራ የመጣሁት ለልህ ብዬ ነው። መልካም ጋሽ ብጌ፣ ቀረ የምትለው ልታስተላልፍ የምትፈልገው ሀሳብ ካለ ለተመልካቾች? በጣም እንትናችን በጣም ቀጭን ትሆንብኛለች እቺ መመዘኛችን። ሰውን ምን መዘንባት ሚዛናችን ከውሃ የቀጠነች ምናምን ትሆንብኛለች። ለራሳችን ቢሆን አንዳችንም የምንመርጣት አይመስለኝም። ሚዛኗን አዎ፣ በጣም ቀጭን ነች። በጣም ቀጭን ነች። ምንም እንትን ማታፈናፍን ሚዛን ነች። ፐርፌክሽኒስቶች ነን ለሌሎች ስንጠቀምባት ሚዛኗን፣ ካችን ከውሃ የቀጠነች ሚዛን። ዝም ብለን እንትን እንሁን ለማለት ብዬ አይደለም፣ ዝም ብለን እንደውም በከመፈቀደ ምናምን አይነት እንሁን ለማለት አይደለም። ግን ሌሎች ሰዎች ላይ ልንጠቀምባት ስንፈልግ with a little bit of compassion ከትንሽ ርህራሄ ጋራ ከትንሽ ምህረት ጋራ እንጠቀምባት። በፍርድ ላይ ነው መጽሐፉ የሚለው ምህረት ይመካል የሚለው ለሱ ይላል አይደለም ያዕቆብ ነው። ምህረትም በፍርድ ላይ ይመካል ይላል። እግዚአብሔር ያዳነን በምህረቱ ነው። በጽድቁ የዳነ ሰው የለም። እኔ እንደማምነው መጽሐፉም እንደሚናገረው ከኖህ ጀምሮ ኖህን ጻድቅ ሰው ይለዋል መጽሐፉ። ግን ጻድቅ ሰው ከማለቱ በፊት ኖህም ሞገስን አገኘ፣ በእግዚአብሔር ፊት ሞገስ አገኘ ይላል። በሙሉ ዓለሙ ጠፍቶ ነበር። በሙሉ ረክሶ ተበላሽቶ ምድር በእግዚአብሔር ፊት ተበላሸች ብሎ ኖህ ግን በእግዚአብሔር ፊት ሞገስ አገኘ ይላል። ግሬስ ማለት ነው። ሞገስ ተብሎ የተተረጎመው ቃል ግሬስ ነው። እና ጻድቅ ነበረ ኖህ ቢለውም እንኳን ከዛ ከእግዚአብሔር ፊት ካገኘው ግሬስ የተነሳ ነው ጻድቅ ሊሆን የቻለው። ስለዚህ እግዚአብሔር በእኛ ያቺ ከውሃ የቀጠነች ሚዛን አይደለም ዓለሙን እየዳኘ ያለው፣ እንደ ጸጋው ባለጠግነት መጠን ነው እየዳኘ ያለው። እኔና አንተም ክርስቶስን ለማወቅ የበቃ ነው ያ ጸጋ ተለቆልን ነው። ስለዚህ ሰዎች ላይ ይሄንን ሚዛን በሆነ ምክንያት በጸጋ ስጦታዎችም ጉዳይ ይሁን በጴንጤቆስጤያዊነትም ይሁን አይሁን በሌላም ይሁን በሰዎች ላይ ሚዛኑን አፕላይ ለማድረግ ስንነሳ በርህራሄ እናድርግ። አፍተር ኦል መጽሐፉ ውስጥ ብዙ ነገር አለ። መጽሐፉ ዓለም ሳይፈጠር አስቀድሞ እንደተጠራንም እንደተመረጥንም ይናገራል። እኛ ምንም በኋላ በዚህ ብለን ወርደን ወተን ምናምን ወደ እምነት መተንሳ ገብተን ምናምን እንደዳን ብናውቅም እንኳን እግዚአብሔር ግን አስቀድሞ ዓለሙ ሳይፈጠር በፊት ሁሉን ነገር ፈጽሞ እንደሚያውቀው ይናገራልና harsh የሆነን በጣም harsh judges ሚዛኑ በጣም እንትን ይሆነ ዳኞች አንሁን። A little element of mercy ለሰው ለወደቀ ሰው ለኃጢአተኛ ሰው ነገር ሁሉ ለተበላሸበት ሰው ይኑረን። ነገ እግዚአብሔር ትልቅ መንፈሳዊ ነገር አድርጎ አስነስቶ መንፈሳዊ አውሎ ነፋስ አስነስቶ በፍጹም አስበን የማናውቀውን ጠብቀን የማናውቀውን ይሆናል ብለን ያልገመትነውን ነገር በኢትዮጵያ ቤተክርስቲያን ሊያደርግ ይችላል። እና harsh ዳኞች አንሁን በሰው ላይ ለማለት ነው። እቺን ለማጨመር ነው ፈልገው። ትልቅ አክብሮትና ምስጋና አለኝ ጋሽ በቄ፣ ለሰጠን ውድ ጊዜ ላካፈልከንም ተሞክሮና እይታ በኔና በተመልካቾች ስም እጅግ አድርጌ አመሰግናለሁ። እኔም ጌታ ይባርካችሁ እላለሁ፣ ሰሚዎችንም አንተን ጠያቂውንም። አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መርሃ ግብራችን ነው። ዛሬ በኢትዮጵያ ፔንቴኮስታል እንቅስቃሴና ተያያዥ ጉዳዮች ጋር በርዕሰ ጉዳዩ ላይ ብዙ ምርምር ንባብና ተሞክሮ ካለው ከመጋቢ በቀለ ወልደኪዳን ጋር የነበረን ውይይት በዚህ ይጠናቀቃል።
በሚከተለው ሳምንት በሌላ ርዕስ ከላንግዳ ጋር ወደናንተ እንመጣለን። ጥያቄ አሰይፍ ቢኖራችሁ በሐሳብ መስጫው ላይ አስቀምጡልን እንጠቀምበታለን። ይህ እይታ ነው። ሻሎም።